ይሁንላችሁ ውድ ወገኖቼ። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። በየትኛውም ዓለም ውስጥ ሆናችሁ የምትሰሙን አብራችሁን በሁሉ ነገር አብራችሁን ያላችሁ አብራችሁን የቆማችሁ እንግዲህ 2000 እንደ ኢትዮጵያ 2013 ማለት ነው እና ሙሉን ዓመት ማለት ይቻላል እና በእግዚአብሔር ፊት ከእህቶች ጋር ሆነን በተለያዩ ርዕሶች በተለያዩ ነገሮች ላይ እግዚአብሔር ሲያስተምረን ብዙ ነገር ሲያሳየን ከዛም በመቀጠል ደግሞ የሀገራችንን ሁኔታ የኢትዮጵያን ሁኔታ በመመልከት የለም እንደ እናቶች ጩሁ፣ እንደ እህቶች ጩሁ፣ እንደ ሴቶች ማልዱ ብሎ እግዚአብሔር ይሄን ነገር ወደ ውስጣችን አምጥቶ አው አሁን የመጮህ ጊዜ ነው ብለን አሁንም እንጮሃለን ብለን ደግሞ ወደ ጮህት ገብተን ስለ ምድራችን እየጮህን ቆየ። ዛሬ ደግሞ 2013 ሊያልቅ ማለት ነው። ይሄ የመጨረሻው ሮብ ነው ለኛ። እግዚአብሔር ይሄን ሁሉ ስላደረገ ስለረዳን አቅም ከእግዚአብሔር ነው፣ ኃይል ከእግዚአብሔር ነው ወገኖቼ። በራሳችን ተነሳሽነት በቃ እናደርጋለን ብንል ልንጀምር እንችላለን፣ ግን ልንገፋበት አንችልም። ሰው በራሱ ስለማይበረታ እግዚአብሔር አምላክ ያስጀመረው ግን በእንትን አይሆንም። ወዲያው ጅምር፣ ወዲያው ፍጽም፣ ወዲያው በቃ ወዲያው አይደለም። እግዚአብሔር የሚለውን እየተከተለ ይሄዳል። አያችሁ፣ መጽሐፍ ቅዱስ እንደሚል በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። እኛ የእግዚአብሔር ልጆች ነን። እግዚአብሔር የሚለውን ለማድረግ ነው ያለ ነው። እግዚአብሔር አርጉ የሚለን እናደርጋለን፣ ሁሉ የሚለን እንላለን። የራሳችን የሆነው ነገር ምንም ነገር የለንም። ከራሳችንም ደግሞ ተነስተን ያደረግነው ነገር የለም። ስለዚህ ህሊናችን፣ ልባችን፣ መንፈሳችን ሁሉ ንጹህ ነው። እግዚአብሔር ስሙ የተባረከ ይሁን። ንጹህ ነው። በንጽህና ነው የምንጸልየው፣ በንጽህና ነው የምናገለግለው። እግዚአብሔርን እናመሰግናለን ስለ እነዚህ ስለተወደዱ አብረውኝ ስላሉ ስለከበሩት እህቶቼ እግዚአብሔርን እጅግ አድርጌ አመሰግናለሁ። ለረጅም ጊዜ ባለመሰልቸት በእውነት እግዚአብሔር በውስጣቸው ባደረገው ነገር ሁሉ የእግዚአብሔርን ነገር እያደረጉ እያገለገሉ የእግዚአብሔርን ሕዝብ እያገለገሉ ያሉ በብዙ ደከመኝ የማይሉ እህቶች፣ ጀግኖች እህቶች ናቸው አብረውን ያሉት። ስለ እነርሱ እግዚአብሔርን አመሰግናለሁ። ስለ እነርሱ እግዚአብሔርን እባርካለሁ። ወገኖች፣ ሰውን የሚሰጥ እግዚአብሔር ስለምንተዋወቅ እህትማማቾች ስለሆንን እንደው በጣም የምንቀራረብ ስለሆን ምናምን ብቻ አይደለም ወገኖቼ። እና በዛ ደረጃ ቢሆን በጣም የሚቀርቡ በጣም እንትን የሚሉ በቃ ብዙ ነገር አለ። አይደለም፣ ሁሉ ከእግዚአብሔር ነው። እግዚአብሔር ስላደረገው በቃ ስላረገው ይሄ ሆኗል። እና እግዚአብሔርን ስለ ሁሉ አመሰግናለሁ። ስለ እነርሱ ጌታ እባርካለሁ። ሁላችንም ልናመሰግን ይገባል። እግዚአብሔር የተመሰገነ ይሁን። በዚህ የተገለገልን ሰዎች፣ ስንገለገል የቆየን ሰዎች ብዙ ነገር እንደተጠቀምን በብዙ ነገር እየመሰከራችሁልን ያለው እና ጌታ የተባረከ ይሁን። እኛም ደስታችን ይሄ ነው። እግዚአብሔር ይባረክ። ጸልዬ ፕሮግራሙን ለጌታ አሳልፌ ልስጥና ከዛ እህቶቼም የሚሉትን ይላሉ እንቀጥላለን። ጌታ ስሙ ይባረክ። ጊዜውን ለጌታ አሳልፈን እንስጥ። እግዚአብሔር እናመሰግንሃለን። አባታችን በከበረው ዙፋን ላይ ያለህ አንተ የከበርክ ጌታ፣ የምታየን የምትሰማን በመካከላችን ያለህ ቅዱስ የሆንክ ፍጹም የሆንክ እግዚአብሔር ሆይ በኢየሱስ ክርስቶስ ቅዱስ ስም ከፍ ከፍ እናደርግሃለን። ጌታ ሆይ ምስጋና የሚሰዋ ያከብረኛል እንዳልክ ምስጋና ልንሰዋ በፊት አለን። ምስጋናን የምንሰዋባቸው ብዙ ምክንያቶች ተቆጥሮ የማያልቁ ብዙ ምክንያቶች አሉን። ጌታ ሆይ በዚች ቀን በዚች ሰዓት እንኳን የምናመሰግን ምስጋና ይበቃሃል ብለን አይደለም፣ ይሄ ነው ብለን አይደለም። እግዚአብሔር ሆይ ባለን ጊዜ ተጠቅመን እንደው ትንሿን ነገር እንኳን ትንሿን ምስጋና እናቅርብ ብለን እንጂ እግዚአብሔር አምላክ ሆይ ብዙ የተደረገልን፣ ስለዚህ ብዙ ከተደረገለት ብዙ ይጠበቅበታል። ጌታ ሆይ ብዙ ምስጋና ደግሞ ለአንተ እናመጣለን በዘመናችን ሁሉ። ስም ይባረክ። አሁንም በዚህ ሰዓት በዚህ ጊዜ
ጌታው የምናደርገው ምናቀርበው ምስጋና እንድትቀበልልን ጌታ አምላካችን እግዚአብሔር ሆይ ምስጋናችን ከልብ የሆነ አንተ የምታሸተው እንዲሆን በኢየሱስም ጸልይ። ጊዜውን ሰጠን ለአንተ የፈቀድከውን አድርግ። መንፈስ ቅዱስ ወትሮም እንደምትረዳን አሁንም አንተ እርዳን። ያለ አንተ እኛ ምንም ነን፣ ምንም ማድረግ አንችልም። ጊዜውን ላንተ ሰጠን፣ ራሳችን ላንተ ሰጠን፣ አየሩን ሁሉ ተቆጣጠር። እግዚአብሔር አምላክ ሆይ ሚዲያውን ሲስተሙን ሁሉ ተቆጣጠር። ሁሉ ለክብር ይሁን። ቀሪውን ጊዜ ላንተ ሰጠን። ክፉ ብቻ በስም ስልጣን ታስሮ ወደ ተመደበለ ስፍራ የወደቀ ይሁን። ያንተ ክብር ግን እኛን ይክደነን። ተመስገን። በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር የተመሰገነ ይሁን። ጌታ ስሙ ይባረክ። ቅዱሳን ወገኖቼ ሆይ ቅድም እንዳልኳችሁ ነው፣ ዛሬ እግዚአብሔርን እናመሰግነዋለን፣ በብዙ እናመሰግነዋለን። ለምንድን ነው የምታመሰግኑት ልትሉን ትችላላችሁ። አመቱ ስላለቀ ነው ወይ? የሀገሪቱን ሁኔታ ታውቆ የለም ወይ? እንዴት ነው ልትሉ ትችላላችሁ። አንዳንድ ሰው ደግሞ አሁን እኮ የሚመሰገንበት ሳይሆን የሚለቀስበት የሚጮሁበት ነው ልትሉን ትችላላችሁ። እኛ ማልቀስም መጮህም ማማጥም የጀመርነው ዛሬ አይደለም ወገኖች። አመቱን ሙሉ አመጠናል፣ ጮኸናል፣ እና ደግሞ እግዚአብሔር ሰምቶናል። እንደሰማን ደግሞ ራሳችን ኮንፈርም አድርገናል እግዚአብሔር በጩኸታችን ምን እንዳደረገ። ስለዚህ በዚህ አብራችሁን የቆያችሁ ሁላችሁ ይህን የምታስተውሉ ይመስለኛል። እግዚአብሔር አምላክ ስሙ የተባረከ ይሁን። እና ደግሞ መጽሐፍ ቅዱስ እንደሚል በጊዜውም አለ ጊዜውም ነው እግዚአብሔር የሚመሰገነው። ሲሳካ ማጉረምረም ሲሳካ ማመስገን፣ ሳይሳካ ማጉረምረም፣ ይሄ ክርስቲያናዊ ባህሪው አይደለም አይደለም። እግዚአብሔር የምናመሰግነው ሲሳካም ሳይሳካም ሲሆንም ሳይሆንም በሁሉ ነው እግዚአብሔር የምናመሰግነው። በሁሉ አመስግኑ ስለሚል በሁሉ ነው የምናመሰግነው። ጌታ ስሙ የተባረከ ይሁን። አሁንም እናመሰግናለን። አንድ ነገር ተናግሬ ወደ እህቶቼ ቀጥታ ሄዳለሁ። ሁላችን ቅዱሳን አንድ ነገር በደንብ ብንረዳ ደስ ይለኛል። ምስጋና ትልቅ መሳሪያ እንደሆነ፣ ትልቅ የድል መሳሪያ እንደሆነ እንዲገባን። አያችሁ፣ ማልቀስ ብቻ አይደለም፣ መጮ ብቻ አይደለም፣ በቃ መማለድ ብቻ አይደለም፣ ወይም ደግሞ መዋጋት ብቻ አይደለም። ምስጋና ትልቅ ትልቅ የድል መሳሪያ ለክርስቲያን። በምስጋና ነው የወህኒ መሰረት የተንቀጠቀጠው። በምስጋና ነው እስራቶች የተበጣጠሱት። በምስጋና ውስጥ ነው ታላቅ ስራ የሆነው ወገኖቼ፣ በምስጋና። ስለዚህ ምስጋና ትልቅ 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 የድል ማምጫ መሳሪያ ነው። ስለዚህ ዛሬ ደግሞ ያንን ትልቅ የድል ማምጫ መሳሪያችንን ይዘን እኛ እህቶች ወጥተናል። አምላካችንን ተመስገን። ክብር ረዳህን፣ ጉልበት ሆንከን፣ ለእኛም አቅም ሆንከን፣ ለህዝቡም አቅም ሆንክ፣ ለሀገራችንም አቅም ሆንክ። እግዚአብሔር ሆይ ተመስገን እንላለን። ደግሞ አሁን ጌታ ይባረክ። በዚህ መንፈስ ነው የምንሆነው የምናመሰግነው። ከዚህ ተነስተን እግዚአብሔርን ልናመሰግነው እንጂ ብዙ አንዳንድ ሰዎች የሰጣችሁትን አስተያየት አይቻለሁ። እሱን እንደምትሉት በቃ ሌላው እየሞተ እንትን እያለ አሁን የምስጋና ጊዜ ነው ወይ? አዎ፣ እንደውም አሁን ነው ማመስገን። እንደውም ነገር ከበደ ካላችሁ አሁን ነው ማመስገን። ጨለመ ካላችሁ አሁን ነው ማመስገን። ይልቁኑ ግን እግዚአብሔር አምላክ ብዙ ነገሮችን አድርጎ እዚህ ጋር እንዳደረሰን ይሄ ይገባናል። ስላደረገውም ተመስገን፣ ስለሚያደርገውም ተመስገን እንለዋለን። እግዚአብሔርም በሁሉ እናመሰግነዋለን። ዳዊት ያለዎችን ቃል አንብብና ቀጥታ እንገባለን ማለት ነው። መዝሙር 66 ላይ በቅንፍ እንዲላል በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲበሉት ስራ ግሩም ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ። ሃሌሉያ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ስራ እዩ፣ ከሰው ልጆች ይልቅ በምክሩ ግሩም ነው ይላል። ስለዚህ ይሄንን ነው የሚለን። በቃ በምድር ያላችሁ ሁሉ ለእግዚአብሔር
እንልበሉ እንልበሉ ነው የተባለው። አመስግኑ፣ ዘምሩ፣ ክብርን ስጡ እንዲበሉት። ስራ ግሩም ነው በሉት። እግዚአብሔር ስራው ግሩም ነው። እግዚአብሔር እንዳይመሰገን ግን ጠላቶች እየዋሹ ነው። የእግዚአብሔር ኃይል እንዳልተገለጠ አድርገው፣ የእግዚአብሔር ስራ እንዳልተሰራ አድርገው ጠላቶች እየዋሹ ነው። ለምን? እግዚአብሔር እንዳይመሰገን። እኛ ግን የሆነውን የተደረገውን እግዚአብሔር የሰራውን ኃይሉን እያየን እግዚአብሔርን በኃይል እናመሰግነዋለን፣ እናከብረዋለን። ክብሩ ተጠቅልሎ ለእርሱ ይሁን። ጌታ ስሙ የተባረከ ይሁን። ወገኖቼ እግዚአብሔርን ስለ ሁሉ ከፍ አደርጋለሁኝ። አሁን እህቶቼ ከኔ ጋር ያሉ የተባረኩ እግዚአብሔር አምላክ የባረካቸው ዛሬ ግን ይኸው የምስጋና እንትኗን ይዛ መታለች። ኢየሱስ ክርስቶስ ጌታ ነው። በፊታችሁ እንግዲህ እኛ እህቶቻችሁ እግዚአብሔርን ልናመሰግን ከእናንተ ጋር አለን። እግዚአብሔር አምላክ ይባርካችሁ፣ ለበረከቱ ኑልኝ። እንግዲህ በየተራው እንሄዳለን። እግዚአብሔርን እጅግ አድርገን እናመሰግናለን። ከኔ ቀጥሎ ያለችው እንግዲህ ፓስተር አምሲ ናት። ፓስተር አምሲዬ ሰላም ትላችሁና በዛው እሷ ደግሞ ያላትን በዛው ትቀጥላለች። ከዛ ደግሞ የተወደደችው ፓስተር ሆሚዬ አለች። ከዛ ደግሞ እሷም እንዲያለን ጌታን በምስጋና ዛሬ ከፍ እናደርገዋለን። ክብር ለጌታ ይሁን። ተባረኩ። ፓስተር አምሲዬ እንኳን ደህና መጣሽ። እንኳን ደህና እግዚአብሔር አምላክ ረዳሽ። ተባረኪልን። አንቺና ለመንፈስ ቅዱስ አሜን አሜን። የእግዚአብሔር ስም የተባረከ ይሁን። በጣም የናፈኳችሁ ለትንሽ ጊዜ ጠፋ ያሉ፣ አሁን ግን እግዚአብሔር ረድቶኝ ደግሞ እንደገና የተመለስኩ እህታችሁ ነኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ። በእውነት እግዚአብሔር መልካም አባት ነው። ከእንደነዚህ ከከበሩ የእግዚአብሔር ሀሳብን ከሚያስፈጽሙ ታላላቅ የእግዚአብሔር ጀግኖች በዘመናችን እነ ዲቦራ ጀግኖች ተብለዋል፣ እነ ኢያኤል ጀግኖች ተብለዋል፣ እነ አቢጊያ ተብለዋል። ዛሬ ደግሞ እነ ፓስተር ሮሚ፣ እነ ፓስተር ገኒ፣ እነ ፓስተር በሊ ብዙዎች አሉ እናንተም የምትጠሯቸው። እግዚአብሔር ይመስገን። የክብሩ መገለጫ ያደረገን እናንተንም እኛንም እየሰራ ያለው እግዚአብሔር የተመሰገነ ይሁን። ይሄ ዋሪየር ስፒሪት ያለብን ዲቦራ ንቂ የተባለበት እያየንም ተነሽ የተባለችበት እንደውም ከእህቶች ሁሉ የተባረክሽ ነሽ የተባለችበት ጠላቷን ድል የነሳችበት ያ የእግዚአብሔር ክብር በእናንተ ላይ ያለ በእኛ ላይ ያለ ኢየሱስ ጌታ ነው። በእርግጥ ለምንድን ነው ዛሬ ምስጋና የተፈለገው ቢባል ዳዊት አለ መነሳቴን መቀመጤን ከሩቅ አወቅክ አለ። በቃ እሱ እግዚአብሔር በእውነት የማይመሰገንበት ምንም ነገር የለም። ይልቁንም በዚህ ዘመን ሰው ተኝቶ የማይነሳበት ሰው ትንፋሻቶ የሚሄድበት ዘመን ነው። ክፉ በጣም እየሰራ ባለበት ዘመን ቤተክርስቲያን ወይም እኛ ምስጋና የምንጨምርበት ጊዜ ነው። ወገኖቼ አየርን መተንፈሳችን፣ ተኝተን መነሳታችን፣ እንደገና ስለ ፀሐይ፣ ስለ ዝናብ፣ እግዚአብሔር ስለሚያደርገው ምሕረትና ቸርነት፣ በጎነት፣ ስለ እሱ መልካምነት ያላወጅን ማን ያውጃል? ተፈጥሮ እንደዚሁ ያውጃሉ። ወንዞች በፏፏቴ ወፎች ሲነጋ ያዜማሉ። የሚገርም ነው። ለእግዚአብሔር ክብር ያመጣሉ። እኛ አንሰማቸው፣ ግን በማለዳም በጠዋትም በቀንም በማታም ክብር ያመጡለታል። ዛሬ የሰው ልጅ በሙሉ ክብር እንዲያመጣለት እግዚአብሔር ፈልጓል። ዳዊት ሲናገር ሃሌሉያ፣ ይህችን ቃል አነባታለሁኝ። መዝሙር 28 የአምላክ ልጆች ሆይ ለእግዚአብሔር ክብር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ፣ በቅድስናው ስፍራ
ለእግዚአብሔር ስገዱ ይላል። ሃሌሉያ! ዛሬ ክብር የምናመጣበት ቀን ነው። ክብሩን ጌታ የሚወስድበት ቀን ነው። እኛ ብዙ ጊዜ ስጠን ብለነዋል። ዛሬ ደግሞ ጌታ የሚጠይቀን ወገኖቼ፣ አዎ ችግሩም እያለ ሁኔታውም እያለ ጥያቄውም እያለ እንቆቅልሹም እያለ፣ ዛሬ ግን ክብር ለእግዚአብሔር እናመጣለን። መተንፈስ የቻለው ከእግዚአብሔር የተነሳ ነው ወገኖቼ። ዛሬ ትንፋሽ አጭር በሆነበት ዘመን፣ ጠላት ህዝቡን ግራ ባጋባበት ዘመን እኛ ተነስተን ልናመሰግነው፣ አይናችን መርገብገቡ ከእግዚአብሔር የተነሳ ነው። እጃችን ተዘርግቶ እንደገና መመለሱ ከእግዚአብሔር የተነሳ ነው። መውጣታችን፣ መግባታችን፣ መስራታችን፣ ልጆች ማሳደጋችን፣ መኖራችን እንደ እግዚአብሔር ፈቃድ ልናመሰግነው ይገባል። ለምን? ጠላት ብዙዎችን ወደ ሲኦል እያወረደ ነው። ዛሬ ግን እግዚአብሔር ሃሌሉያ፣ በምስጋና ውስጥ የምንናጠቃቸው እህቶች አሉ። እግዚአብሔር አምላካችን መድኃኒታችን፣ እሱ ያድናል ብለን ኢየሱስ ጌታ ነው። እሱ ትንፋሽንና መንገዴን የያዘ ነው አለ ኢዮብ። በቃ የኔ ነገር የእሱም ነው ብቻ ብሎ ደመደመ። ዛሬም እግዚአብሔር መጀመሪያችን ላይ ሆኖ መጨረሻችንን የሚያውቅ ጌታ ልናመሰግነው ግድ ነው። እስትንፋስ ያለው ሁሉ ነው የሚለው። እስትንፋስ ያለው ሁሉ እግዚአብሔርን ያመስግነው፣ እግዚአብሔርን ይባርከው፣ ያደናንቀው፣ ያመስግነው። ሃሌሉያ። ስናመሰግን ፓስተር ገንዬ እንዳለችው ይጨመርልናል፣ ይጨመርልናል። ክብር ይመጣል፣ ማዳን ይመጣል፣ መታደግ ይመጣል። ሳናመሰግን ግን ኖ። ዛሬ እኮ የሰው ልጆች ሰዎችን ሲያመሰግኑ ሰዎች በጣም ይደሰታሉ። ከፊት ይልቅ ምን እንደሚያደርጉ ያስባሉ። ያንቺና የኔ አምላክ ግን ስናመሰግነው ከዙፋኑ ይነሳል። ሃሌሉያ። እነዚህ 24 ሰዓት የሚሰግዱለት እነሆ የሚአጥኑለት ጌታ ኢየሱስ ሃሌሉያ፣ በዙፋኑ ላይ ሆኖ የሚያውቅ ክብሩን እለት እለት እያዩ የሚያደናንቁት ጎንበስ ብለው ቀና ሲሉ ሌላ ክብር፣ እንደገና ሲመለሱ ሌላ ክብር የሚያዩ የማይሰለቻቸው በዘላለም መንፈስ ሆነው የሚያከብሩ አሉ። እኛ ደግሞ በዚህ ምድር የሰው ልጅ ሁሉ እግዚአብሔርን ሊያመሰግን ተጠርቷል። እህቴ ሆይ አመስጋኝ ነሽ። ሃሌሉያ። አዎ ነገሩ አለ። አዎ ጥያቄው አለ። አዎ የምድር ጉዳይ አለ። አዎ የሀገራችን ጉዳይ አለ። አዎ ግን እናው ታምራት በዛ ብለን በሕይወታችን እንኳን ያለፍነውን ታምራቶች እየቆጠርን እንደ ዳዊት ልናመሰግነው ግድ ነው፣ ይገባናል፣ ይጠበቅብናል። ይሄ ብቻ አይደለም፣ በዓመታት መካከል ሃሌሉያ ስራውን የፈጸመ ጌታ የሚያስደንቅ ምሕረቱን የነገረን ጌታ ሃሌሉያ፣ በቸርነቱ የሳበን የከለለሽ ጌታ፣ የከለለኝ ጌታ ይመሰገናል። ደሙ ነው ሃሌሉያ ምልክት የሆነን የማምለጫ አለት የሆነን ኢየሱስ ነው። ማንም በራሱ አይወጣም አይገባም። ዛሬ ግን ስሙ ዛሬ ጠብቆናል፣ ክብሩ ከልሎናል፣ ከሚያስፈራው ከሚያስደነግጠው ነገር ሰውሮናል። በየቀኑ የሚላክ ፍላጻ አለ፣ እሱን በትኖልናል። በእውነት ነው የምላችሁ፣ ስናሽከረክር ስንነዳ አዋቂ ሆነን አይደለም። ጠላት ሁሉ ጊዜ ሊያጠፋን ይዘጋጃል። እግዚአብሔር ግን ስንት ጊዜ አስመልጦናል። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። በኑሮሽ ላይ በኑሮዬ ላይ በጤናዬ ላይ በነገሬ ላይ ኢየሱስ ጌታ ነው ብለን ዛሬ ጠላትን ሃሌሉያ በዚህ አዋርደን በዚህ እኛ ደግሞ አሸናፊ ሆነን እንወጣለን። ለምን? ስብርባሪው ፍርስራሹን እያሳየ እንዳናመሰግነው ይፈልጋል። እህቴ ወይ ተነሽ እናመስግኝ። ዛሬ ሃሌሉያ ዓመቱን ሁሉ የረዳኝ እስትንፋስን የሰጠኝ መውጣት መግባቴ ካንተ የሆነልኝ አባቴና አምላኬ ምስጢረኛዬ ወዳጄ ኢየሱስ ጌታዬ ሃሌሉያ ኢየሱስ ሕይወቴ ስንለው እሱ በእውነት ሕይወትን ሊያበዛልን ይመጣል። ወደ ጓዳችን ይንጎዳጎዳል። ኢየሱስ ከሰማይ መልስ ያመጣል። ሃሌሉያ በምስጋና ውስጥም በምልጃ ውስጥም በመቃጠት ውስጥም የእግዚአብሔር ስራ ይታያል። ኢየሱስ ጌታ ነው።
ነገሩም እያለ ኢየሱስ ጌታ ነው። ጌትነቱን የሚሽረው የለም። እንቆቅልሽ ይፈታል። ከሰለሞን የሚበልጥ በአንቺ መካከል አለ፣ በአንቺ ውስጥ አለ፣ በእኛ ውስጥ አለ። ኢየሱስ ጌታ ነው። ተባረኩ። ኢየሱስ ጌታ ተባረክሽ ፓስተርዬ፣ ተባረክ። የሆነት ጌታ ይባረክ። ፓስተሮምዬ ትቀጥያለሽ። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ሰላም ለእናንተ ይሁን፣ የተወደዳችሁ የአባቴ ብሩካን የዘላለም ወገኖቼ። ብዙ ምሕረትና ቸርነትን አግንኖ በህይወት ስላኖረን በህይወት ስላለን ዛሬ ተያየን። ዛሬ በጣም ደስ ብሎናል። ከረጅም ጊዜ በኋላ እህታችን አምስዬን ስላየንሽ የእግዚአብሔር ጀግና እህታችን፣ በእውነት ከአንቺም ጋር ጌታን ስለምናገለግል በፊቱ ስለምንሆን የእውነት እየወደድን እግዚአብሔርን ስናይሽ ደስ ብሎናል። ክብር ለሱ ይሁን። እግዚአብሔር ይባረክ። ይሄ ከጌታ ስለሆነልን ነው። እግዚአብሔር ይባረክ። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ሊመሰገን ይገባዋል። በጣም ብዙ እህቶቼ እንደተናገሩ በተለይ በነዚህ ዓመት ይህን 2013ን በኢትዮጵያ አቆጣጠር በብዙ አቅጣጫ ያማጥንበት ጊዜ ነው። ልክ ሴት እንደምታምጥ የመጨረሻ የጣር ላብ እያላበን ያማጥንበት ጊዜ ነው። ለሱም ደግሞ የእግዚአብሔር ምሕረት ገኖልን ነው። በጣም ብዙ ያማጥንባቸው እግዚአብሔር ደግሞ ከሁሉ ያዳነን ጊዜ ይሄ ዓመት ስለሆነ እግዚአብሔርን እጅግ አድርገን እናመሰግነዋለን። ሆኖልናል። በጣም ላስቆጥራችሁ የምችላቸው ብዙ ታላላቅ ታላላቅ ነገሮች ሆኖልናል። በመጀመሪያ እግዚአብሔር አምላክ እንደው ለዓለም ሁሉ እንግዳ የሆነ ይቺ ድሃ ምድር ምንም ልትሰራ አትችልም ሲባል በምድራችን ግድብ ተሰርቶ ውሃ መሙላት እስቲ ጠብታ ውሃ ትሞሉና ብለው የሚዝቱ ኃያላን ባሉበት የሰማይ አምላክ እግዚአብሔር ሰማያትን ከፍቶ ባልታሰበ ደቂቃና ሰዓት እንደተገመተው እንደታመነው ሳይሆን አስደናቂ ነገር አድርጎ አሳይቶናል። በጣም የተበተነ የተባለችዋን ምድራችንን እንዴት እና በምን መንገድ እንደሆነ ለእኛ ባይገባል እንደ እግዚአብሔር አሰራር በእርግጥ መጥፋቷ እንደሆነ እርግጠኛ የሆንበት በተለይ ባለፈው ዓመት መጀመሪያ ላይ ያሳለፍነውን ጊዜ ሁላችሁም እንታውቃላችሁ። የሰይፍ ስለት የወጣበት ሞት የገነነበት ብዙ ነገሮች ነበሩ። ግን እግዚአብሔር በአስደናቂ ምሕረትና ቸርነት ከሁሉ አዳነን። መከራችን ብዙ ነበር፣ እግዚአብሔር ከሁሉ ግን አዳነን። ከሱ በላይ ደግሞ ስለ ምርጫ በተለይ ኢትዮጵያ መንግስት የሚባል ነገር እንዳይኖራት ምርጫ እንዳይደረግ ብዙ ጥረት ተደርጎ ነበረ። በሚገርም ሁኔታ ምርጫው እንኳን ልታደርጉ ብትጀምሩ አንደኛ በሽታ፣ ሁለተኛ ደግሞ እርስ በርስ መገዳደል ስላለ ባታደርጉ ጥሩ ነው ብለው ይሄ ፖለቲካውን እናውቃለን፣ እንትኑን እናውቃለን፣ ባህሉን እናውቃለን የሚሉ ከውስጥም ከውጭም ያሉ በብዙ ተነስተውብን ባለበት ጊዜ ምርጫው እስኪፈጸም ድረስ አምጠን ነበረ። በሚገርም ሁኔታ ምርጫው ተፈጸመ። ከምርጫ በኋላ ውጤት ሲሰማ ደግሞ አይቀሬ ነው ያልናቸው ብዙ ነገሮች ነበሩ። የሚገርመው ነገሩ ተገልብጦ እርስ በርስ በፍቅር በአንድ ገበታ ተቃዋሚዎችም መንግስትም አብሮ ቁጭ ብሎ አሸናፊ ተሸናፊ ሳይሆን ሁሉም አሸናፊ ሆኖ ያየንበት ጊዜ ነበር። ይሄ ትልቅ ደስታችን ነው። ሌላው ግን እውነት ነው። አሁን ደግሞ ያለንበት በሰሜኑ ምድር ላይ እጅግ ዘግናኝ የሆነ የክፋት ጉልበት ኃይሉን ያለ የሌለውን ጉልበት አስተባብሮ የተነሳበት ጊዜ ነው። ግን ባይጸለይ ሊመጣ ካለ ከብዙ ነገር እግዚአብሔር እየታደገን ስለሆነ እናመሰግነዋለን። ሀና እንዲህ ያደረገ ይችላል እግዚአብሔር ቃል ሲነግራል። ልክ እንደ ሰካራም የመሰለችበት የጩኸት ጊዜ ነበራት። እና ነቢዩ ማነው ካህኑ ራሱ እስከ መቼ ነው ስካርሽ ደው ብሎ ነው የመለሰላት። በየአመቱ ስትመጣ ለባሏ የምትለው ነገር ነበራት። እሱ እጥፍ ይሰጣት ነበረ። ይሄ ሁሉ አያረካትም። ባለመውለዷ፣ በመካንነቷ መራራ ለቅሶ ስታለቅስ፣ ሰው ሲዘል ሲደሰት፣ ለባብሶ ደምቆ ሲታይ፣ እሷ ግን አልቃሻ ነበረች። ምጥ ይዟት የምታለቅስ ልክ እኔ እኮ ሰካራም ሆኜ አይደለም ነገር
ነገር ግን እንዲም እንደዛ ሙኘ ነው ምጮው ብላስተ በሚቀጥለው አመት እግዚአብሔር ያስብሻል። ለከ ይሄንን ቃል ስትሰማ ሆነልኝ አለች። በቃ ሆነልኝ፣ ገና እኮ ምንም ነገር የለም። በደስታ ልትበላ ልትጠጣ ሄደች፣ ልታመሰግን ጀመረች። ይገርማቸዋል፣ ነገር ሳይሆንላት ሆነልኝ ብላ አምና ተቀበለች። በእርግጥ ሆነላት፣ የሚገርም ነው የሆነላት። ስለዚህ ምን አለች? ኧረ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው ብላ እግዚአብሔር እንዴት ሊመሰገን እንደሚገባ ባወቀችው ጊዜ አረ እግዚአብሔርን ገና አላወቅነውም፣ ብናቀው እግዚአብሔር ለካስ ትልቅ ነው እያለች ሰው ሁሉ እግዚአብሔርን ሊባርክ እንዲገባው ስትናገር እናያለን። ዛሬ የምስጋና ጊዜያችን ነው፣ ሆኖልናል። ባንጸልይ ሊመጣ ካለ እጅግ ዘግናኝ ሞት። በጣም ብዙዎች ፎክረው ተነስተዋል፣ ተነስተውብን ነበር እንዲህ እያሉ ነው የፎከሩት። ሶሪያ ላይ የጠፋውን ህዝብ ታውቃላችሁ ብለው ደፍረው እኮ ነው የተናገሩት። ታውቃላችሁ ሶሪያ ላይ የጠፋውን ህዝብ። ያ ማለት እንደ ህፃን ጨዋታ ነው፣ ኢትዮጵያ ላይ የምንሰራው ይበልጣል ብለው ደፍረው በሶሪያ ላይ የተሳካላቸው ገዳዮች ደፍረው በኢትዮጵያ ላይ ተናግረው ነበረ። እና መጣጡ እጅግ አስፈሪ ነበር። ይሄ የሚታየው ስልትሉኝ ትችላላችሁ። አዎ የሚታየው ሊደረግ የተወሰነ የተወጠነ የታቀደው ጠላት የወጠነው በምድሪቷ ላይ የተወጠኑ ቅዶች እንዲህ ነበሩ። ምንም እንዳልተደረገ መስሏቸው፣ ኧረ ምንም አሸነፈኛ ነው የምትሉ እንዳትሆኑ፣ ኃይሌ ጉልበቴ ነው እንዳትሉ። ጉልበትና ኃይላቸው አይደለም፣ የእነሱ ጉልበት ይበረታል። ምሕረቴ ነው፣ ቸርነቴ ነው፣ ደግነቴ ነው፣ እኔም ፈልጉኝ እንጂ ያለ ይመስለኛል ስለ ምድራችን ሳስብ። ምክንያቱም ለምን እንደሆነ ታውቃላችሁ ወገኖቼ? ያየናቸው በጣም ሳስበው ራሱ የሚዘገንነኝ ደግሜ ለመስማት የማልፈልጋቸው አይነት ግድያዎች በምድራችን ሆነዋል። በቅርብ ቀንም እንደሱ ሆኗል። ግን ሁሉንም ማሸነፍ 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 ብቻ መብለጥ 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 ቢሆን ኖሮ የሚመስለን የነበረው ልክ በጌዲዮን ዘመን እንደነበረው ጉልበቴ ነው ኃይሌ ነው ወደሚለው ነገር እንዳንተላለፍ ሊያደርግ የነበረውን ምልክት አይተን እግዚአብሔርን እንድንባርከው እግዚአብሔር ስለፈለገ ይህንን አድርጓል። በጣም የሚገርማችሁ ነው። እኔ በምድራችን ላይ ብዙ ላመሰግንበት የሚገባ ብዙ ነገር እንዳለን አስባለሁ። ሁልጊዜ ጠያቂ ብቻ አይደለም፣ ለተደረገልንም ነጣቂዎች ሆነን የምንሮጥ እንዳንሆን። ሁሉን ተውት። ታርሶ የማይታወቅ ምድር በአመት ሶስት ጊዜ ምርት አመረተን ስትሰሙ ያያስደንቃችሁ? በተለይ እኔ ወደ ምስራቅ ኢትዮጵያ ኖሬ አውቃለሁኝ እና እንዲህ ብለው ነው የተናገሩት። በምስራቅ ኢትዮጵያ እኛ ቀመዴ ወይም ስንዴ የምናቀው ከእንትን ከገበያ ገዝተን ስንመጣ ዱቄቱን ነው እንጂ አዝእርቱ ምን እንደሚመስል አናቅም። እኛ ምድር እንደሚበቅል አናቅም ነበር። ለካስ እንዲህ ምርታማ ነበረ ብለው እስኪሉ ድረስ ምድር ያገለገለችበት ምድር የመጣውን እግዚአብሔር የባረከችበት ጊዜ ነው። ታዲያ ስለምን አናመሰግን ወገኖቼ? ብዙ ምስጋና ብዙ ክብር ይገባዋል ልዑል እግዚአብሔር። አመታችንን ጠቅላላ ስንቃኘውና ስናሰላው በዓለም በሙሉ ሰዎች አገዳደላ ሞታቸው እጅግ ዘግናኝ ሆኖ በግሬደር እየቆፈሩ ሬሳ ሲቀቡ እነዛ ሰው ሲሞትባቸው ሕግ ስርዓት አክብረው በጣም በሚገርም ጥንቃቄ ቀብሩ የነበሩ ሰዎች አሁን እንደሱ አልተቻለም። በተለይ አስታውሳለሁ አንድ ሃይማኖት ካቶሊክ ሰዎች የቀብር ስርዓታቸውን ሲፈጽ ጽሙ እጅግ ቅዳሴያቸው ውዳሴያቸው ብዙ ነበር። አሁን ግን ስላልቻሉ በጅምላ እንዲህ መደዳውን ሬሳ ደርድረው ባርክ ያለው ብለው ቄሱ የሚሄድበት ተከታይ የሌለበት የማን ሬሳ ማን እንደሆነ የማይታይበት ዘግናኝ ሞት ነበር። ከዚህ የተነሳ አዋቂዎች፣ ሳይንቲስቶች አጠቃላይ አፍሪካ ጥቁር ወይም የጨለማ ምድር ስለዚህ አፍሪካ ላይ ማተሰብሰቡ እንግዲህ መንገዱ በሙሉ ሬሳ ሆኖ ግማቱ አይቻልም ብለው ደፍረው ተናግረው ነበረ። በተለይ በእኛ ምድር ደግሞ ሁኔታ ፖለቲካሊም ኢኮኖሚካሊም እንደገና በሽታውም ተጨምሮ የኢትዮጵያ ሕዝብ የሚተርፍ እስከማይመስል ድረስ ነበር። ያው እንደምታውቁት ከአንድ ሰው የተነሳ ነው ዓለም በሙሉ የተዳረሰው። ገና የመጀመሪያ ሰው ሲመጣ ነበር መንቀጥቀጥ ያገኛቸው። አሁንም እየሆነ ያለ የሚገርመው እኔ ባለሁበት አገር አሁንም በቀን እስከ 100 ሰው ድረስ ይሞታል። ይገርማቸዋል።
እንዴትና ምን ታደገን ስንል ንጽህናውን የሚጠብቅ እኔ በሬን ዘግቼ ብቀመጥ የሚያስፈልገኝን ህክምና ቤቴ ድረስ ሊሰጡኝ የሚችሉበት አገር ላይ ነኝ ያለው። በሬን ብዘጋ በሽተኛ ብሆን ሊመጡ የሚገባኝን ምግብ ይዘው የህክምናው የንጽህናው መጠበቂያን ሁሉ ሰጥተውኝ በስነ ስርዓት ሊንከባከቡኝ የሚችሉ ሰዎች ባሉበት ምድር ላይ የሚሞተው ህዝብ ብዙ ነው። የኛን አገር ደግሞ ስንመለከት አንድ ግቢ ከ50 ሰው በላይ የሚኖርበት፣ አንድ ቤት ከ10 ሰው በላይ የሚኖርበት፣ ደግሞ እጅ መታጠቢያ ውሃ እንኳን በቅጡ የሌለበት ምድር ላይ ምንድን ነው እንዴት ነው ስትሉ ምህረቱ። ለዚህ ነው ያልጠፋ ነው ከእግዚአብሔር ምህረት የተነሳ ነው። ርኅራኄው ስለማያልቅ ክብር ለእግዚአብሔር ይሁን። ታዲያ ይህንን ጌታ እነዚህን ቀናቶች የሰማንን ያደመጠንን ብሶታችንን ጩኸታችንን የሰማ ያንተን ቤት ያንቺን ቤት የባረከ የጎበኘ ቤተ ክርስቲያንን ያሰበ ዛሬ ይህንን ጌታ ያልባረክን ማንን እንዴት እንባርክ? በእውነት ይገባዋልና ክብር ለሱ ይሁን። ለዚህ ነው እንደ ጳውሎስ እኮ እስር ቤትም ሆነው እኔ እላችኋለሁ በእግዚአብሔር ደስ ይበላችሁ፣ ደግሜ ልበላችሁ ደስ ይበላችሁ፣ እንዲያውም ገርነታችሁ በሰው ሁሉ ፊት ይታወቅ፣ ከምስጋና ጋር ልመናችሁን አቅርቡ እንጂ ኧረ ባንዳች አትጨነቁ። እኛ እንደምታዩት በእግር ብረት ተጠርቀናለን፣ ግን እናመሰግነዋለን። እሱ በእሱ ደስ ይለናል። እሱ ልክ ነው። ሃሌሉያ! እግዚአብሔር ልክ ነው ልክ ነው ብለን ዛሬ እንባርከዋለን፣ ዛሬ እናመሰግነዋለን። በእርግጥ እግዚአብሔር ልክ ነው። በእርግጥ እግዚአብሔር አምላክ ልክ ነው። በስራው ልክ ነው። በአደራረግ ልክ ነው። እንደ በደል እንደ መተላለፋችን ልክ ቢሆን ኖሮ በእውነት ነው የምነግራችሁ እኛ ራሳችን በኢትዮጵያ ላይ ብዙ ፈርደን ነበር። በዘሮቻችን፣ ስለ ቅናት፣ ስለ ምቀኝነት፣ ስለ ጥላቻችን፣ ስለ አመፃችን በቤተክርስቲያን እያለፈ ስላለው እርኩሰት ራሳችን እንኳን ፍረዱ ብንባል በፍጹም አንድም ሰው እስከማይተርፍ በፈረድን ነበር። ቤተክርስቲያን ጽድቅን መናገር ኃጢአትን መኮነን ሲገባት ኃጢአትን ለመኮነን የፈራችበት ዘመን ከመቼውም ይልቅ አሁን ነው። ታዲያ እኛ አብዝተን ልንኮንን ሲገባን ሳለ ልንቀጣ ሲገባን ሳለ እግዚአብሔር ቃል ኢሳያስ 60 ላይ እንደሚል አዎ በቁጣይ ቀስፌሽ ነበር፣ አሁን ግን በፍቅሬ ስቤሽ አለው። ስለዚህ ነው ተነሽና አብሪ፣ ጨለማ ዙሪያውን ቢሆንም እኔ ግን እግዚአብሔር ባንቺ ላይ ይታያል ብሎ የእግዚአብሔር ቃል የሚናገረው እንዲህ ይሆንልን። ታዲያ የክብራችንን ጌታ ያከበረንን ይህንን ጌታ ደስ እያላችሁ አመስግኑት። ምናልባት ብዙዎቻችሁ እንትና የሞተ እንትን እየሆነ ልትሉት ጉስቁልናውን ብቻ እንየው ብንል እሱም እንኳን ሲያንሰን ነው እስክንል ድረስ ያሳለፍናቸው ያለፍንበት እርስ በርሳችን በየቤታችን እናት ለልጅ ልጅ ለእናት መራራ የሆነ ማንነት ያለፍንበት ለህፃናት በእውነት ነው የሶስት ዓመት ልጅ ለመድፈር የሚነሳ ስሜት ምን አይነት ነው ብላችሁ ስትሉ አውሬነት ካልሆነ በስተቀር እንዲህ ህፃናትን የገዛ ልጁን የሚደፍር ጀግና ያለበት ምድር። ለዚያውም ደግሞ በጣም በሚገርም ሁኔታ ልንገራችሁ፣ አይደለም ወንድና ሴት፣ ወንድ ወንድን የገዛ ልጁን እየደፈረ ያለበት ምድር እስክንሆን ድረስ እጅግ ዘግናኝ፣ አስፈሪ፣ አስደንጋጭ የሆነ ነገር ሆኖብን ነበረ። ከዚህ ተነስቶ እግዚአብሔር እጁን ቢያከብድ ልክ ነው የምንልበት፣ ኧረ ይህም ገና ያንሰና ይገባን ነበር ብለን የምንፈርድበት ጊዜ ሆኖ ሳለ ምህረቱ ገነነልን። ስለዚህ ጌታ እየገባን እናመሰግነዋለን። ምህረቱን ስላገነነልን፣ የእግዚአብሔር ምህረት ስለበዛልን፣ ቸርነቱን በህይወታችን ስለገለጠ፣ የማዳኑን እጅ ስላየን፣ አሁንም ቀጥሎ ያለውንም ይችላል እግዚአብሔር። እንዴት አናውቅም? ብቻ ግን ስናመሰግን የማዳኑ እጅ በዚያ ነው። ስለዚህ ነው ምስጋናን የሚሰዋ እሱ ያከብረኛል፣ የማዳኔን እጅ የማሳይበት መንገድ በዚያ አለ ይለናል። እናንተ የማታስተውሉ እግዚአብሔር ይነጥቃል እያለ ነው። ምናልባት ምስጋና ለምን የምትሉ እግዚአብሔር በቁጣው ይነሳል። ይልቅ ከአመስጋኞች ጋር አብረን እናመስግን። በማመስገን ድል አለ። ይህንን ነው ልላችሁ የምወደው። የተወደዳችሁ ወገኖቼ ዛሬ ደስ እያላችሁ
እንደ ሰው አቆጣጥሩ ለኛ ቀን የተቀየረው ለእግዚአብሔር ቀን አይለወጥበትም። ለእግዚአብሔር ሰኞ ማክሰኞ እሮብ ወይም የአመታት ቁጥር አይለካለትም። ለምን? እግዚአብሔር አይጨልምበትም፣ አይነጋለትም። እግዚአብሔር ራሱ እግዚአብሔር ስለሆነ ለኔና ለእናንተ ነው የቀን ቁጥር የሰጠን። ታዲያ የቀን ቁጥር ሰጥቶን አስሊክ ካለኝ እግዚአብሔር ፈቅዶ በዚህ በኔ ዘመን አቆጣጥር አመቱን ካስጨረሰኝ ከሌሎቹ አጠገቤ ያለቁት ወገኖቼ ይልቅ በህይወት እስትንፋሴ እንዲኖር ከወደደ እኔ ለሱ ጥቅም ልሆን እድል ፈንታ ከሰጠኝ ቀን ከጨመረልኝ አብዝቼ አመሰግነዋለሁ። ያየው ጉድለቴን ያየው እየሰማችሁ አትንቀጥቀጡ። በዙሪያችሁ ጉድለት ብዙ ሊሆን ይችላል። ዛሬ ግን እስቲ ለምስጋና ተነሱ። ምስጋና የሚሰዋ እሱ ያከብረኛል ይላል እግዚአብሔር ቃል። ተባረኩ፣ ለበረከት ሆኑልኝ ወገኖቼ። እንባርከዋለን ይገባዋልና ክብር ለሱ እናመጣለን። ክብር ለሱ ይሁን። አሜን አሜን አሜን። ፓስተርዬ እግዚአብሔር አምላክ ዘመንሽን ይባርክ። ለበረከቱኝ በጣም የሚገርም ነገር ነው። ዞር ብለን እንድናስብ ዞር ብለን ብዙ ነገር እንድናይ መንፈስ ቅዱስ ባንቺ ውስጥ ሆኖ ብዙ ነገሮችን ነው እያሳየን የነበረውና ይሄ ቀላል ነገር አይደለም። በእውነት ይሄ ቀላል ነገር አይደለም። ክብር ለእግዚአብሔር ይሁን። ለካ እግዚአብሔር በጣም ብዙ ነገር አድርጓል። ያውም እንዲህ በዝርዝር አልነበረም እንትን ያለው፣ ግን መመስገን ስላለበት እግዚአብሔር ይመስገን የሚለውን ነገር እንጂ አሁን እያንዳንዱን ነገር እንዲህ ስትይ አቤት እግዚአብሔር። እንደውም አሁን እንደምናመሰግነው ቁጭ ብለን አይደለም ማመስገን የሚገባን የነበረው በእውነት የሚዲያው ጉዳይ ስለማይመች እንጂ እግዚአብሔር እጅግ ብዙ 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 ሊመሰገንበት የሚገባ በጣም ታላቅ ነገር አድርጓል። ስለ ምድራችን አይናችንን እግዚአብሔር ይክፈትልን እንጂ አሁን ፓስተር ስትነግረን አንዳንድ ነገሮችን ስታይ እንዴት እውነት እኮ ሊታለፉ አይችሉም የተባሉ ምጥ የነበሩ ጭንቅ የነበሩ እንቅልፍ የነሱን እንቅልፍ መተኛት እስከሚያቅተን ድረስ የደረስንባቸው ነገሮች ሁሉ ለካ እግዚአብሔር አሳልፎታል። ገርማል፣ አልፏል ለካ። እና በቃ እየገረመኝ ነበረ። በቃ ሰው እንደሚባንን ብድን ብዬ ነበር ማዳምጠው። እግዚአብሔር ስሙ የተባረከ ይሁን። ዛሬም ላይ እንኳን መኖራችን በሱ እኮ ነው። ምድራችን አዲስ ዓመት ልትል የቻለችው በእርሱ ነው እኮ እንጂ እኮ እንደተባለው እንደሆነ እንደመጣው ነገር ቢሆን ኖሮ እኮ ዛሬ አዲስ ዓመት ብለን የምንቆምበት ምንም አቅምም አይኖረንም ነበር። ግን እግዚአብሔር በኃይሉ ብርታት፣ በኃይሉ ችሎት የማይቆጠረውን ነገር አድርጎ የማይታሰበውን ነገር አድርጎ ተአምራት አድርጎ ነው ወገኖቼ እኔና እናንተ ዛሬ አዲስ ዓመት ልንል የቻለ። ጌታ ስሙ ይባረክ። ያልተደረገውን ነገር ሳይሆን የተደረገውን እስኪ እያየን እግዚአብሔርን እንኳን እናመስግን። ያልሆነውን ሳይሆን የሆነውን ነገር የሆነው ይበልጣል፣ ካልሆነው የሆነው ይበልጣል። ሆነ በቃ እንዲህ ተፈጠረ ብለን ከምንለው በላይ ወገኖቼ እግዚአብሔር ያደረገው እግዚአብሔር በምሕረት እግዚአብሔር በቸርነት እግዚአብሔር በፍቅር ያሳለፈን የጋረደን ነገር እሱ በጣም ይበልጣል፣ እጅግ ይበልጣል። እግዚአብሔርን በእውነት ስለዚህ ሁሉ ልናከብረው ልናመሰግነው ይገባል ወገኖቼ። እኛ ካለው በላይ ደግሞ እናንተ ብዙ ትናገሩ ድሉ ብታገኙ ከዚህ በላይ ብዙ ልትሉ የምትችሉ ከኛ በላይ አስተውላችሁ አንድ ሁለት ሶስት እያላችሁ በዝርዝር አስቀምጣችሁ ሰው ሁሉ ለምስጋና ልታነሳሱ የምትችሉ ብዙ ወገኖች እንዳላችሁ እናምናለን። ምክንያቱም ይህ ፕሮግራም በብዙ ፕላትፎርም ስለሚተላለፍ እዚህ ጋር ያለው ብቻ ስላልሆነ ማለት ነው። በየእንትኑ ያላችሁ በጣም ብዙ የእግዚአብሔር ሰዎች አሁን እየሰማችሁ ያላችሁ ሁሉ በእውነት ብዙ ልትሉ እንደምትችሉ እናውቃለን። እግዚአብሔር የተመሰገነ ይሁን። ልናመሰግነው ይገባናል። እኛ እንደ እስራኤላውያኖች ልንሆን አይገባም። እስራኤላውያኖች ብዙ ነገራቸውን እንደውም የበረከት እና
እግዚአብሔር ያላቸው የድል ጉዟቸው አስረዝመው በቃ እንደውም በቃ መረበዳ ላይ ነው የምትቀሩት እስኪባሉ ያደረሳቸው ሌላ ሌላ ነገር ምንም ነገር አይደለም ማጉረምረማቸው በእግዚአብሔር ላይ መነሳታቸው ነው እግዚአብሔርን አለማመስገናቸው አያችሁ ያደረገላቸውን ነገር መዘንጋታቸው ነው ማጉረምረም ትልቅ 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 በሽታ ነው ወገኖች የአርባ ቀኑ መንገድ አይደለ 40 አመት በማጉረምረም ምክንያት ባደረገላቸው ነገር ያላዩትን ነገር ሲያሳያቸው ተመስገን ማለት ሲገባቸው እግዚአብሔር ትልቅ ነው ማለት ሲገባቸው የእግዚአብሔርን ታላቅነት መናገር ሲገባቸው ለምን እንዴት ምን ይያሉ ሲሉ ያያችሁ የሆነው ነገር በጣም ከባድ ነው ስለዚህ ማመስገን ህይወታችን ሊለማመደው ይገባል እግዚአብሔርን ማመስገን በሁሉ ማመስገን አመስጋኞች እንድንሆን እግዚአብሔር እንግዲህ ዛሬ ይሄንን ነው ያለን ያለው በእህቶቼ ውስጥ ጌታ አልፎ ሲነግረን ያለው ለምን እንደምናመስገን ለምን ማመስገን እንዳለብን ነው እግዚአብሔር እየተናገረ ያለው በምስጋና ውስጥ ድል አለ በምስጋና ውስጥ ያላየነውን ማየት አለ በምስጋና ውስጥ እኛውን ስናመስገን እግዚአብሔር ምን እንደሚሰራ እናውቅም እኛ ያመሰገንን ስንል እግዚአብሔር እዛ ጋር ምን እንደሚያደርግ ምድራችን ላይ ምን እንደሚሰራ በቤታችን ውስጥ ምን እንደሚሰራ አናውቅም ግን እኛ ማመስገናችን ቀጥል እግዚአብሔር አምላክ የተመሰገነ ይሁን እግዚአብሔር አምላክ አብዝቶ ይባርካችሁ ተባረኩ ይሄን ያህል ለምስጋና የሚያነሳሳ ነገር ካላችሁ ቀጥታ ወደ ምስጋና ጸሎታችን እንገባለን እግዚአብሔርን ያመሰገነን በቃ ያመሰገነን የተቀባበልን እግዚአብሔርን ያመሰገነን እንጸልያለን ክብርን ለጌታ እናመጣለን ክብሩን ሁሉ ለጌታ እንሰጣለን እግዚአብሔር አምላካችን ደግሞ ዛሬ እንድንመሰገን በምስጋና በሩ ሲከፈት ነገን ጌታ ያሳየናል የነገን ነገር እግዚአብሔር ይነግረናል ክብር ለጌታ ይሁን እና በምስጋና መንፈስ ሁላችንም እንድንሆን እጋብዛችኋለሁ ደስ ይያለን እግዚአብሔርን እንባርከው ደስ ይያለን እግዚአብሔርን እናመስግነው አንተ ታላቅ ነህ እንበለው አዋቂ ነህ ልክ ነህ እንበለው አሁንም በስራ ላይ ነህ እንበለው እግዚአብሔርን ኃይለ ብዙ ሲሆን ጠላቶች ዋሹብ ጠላት ይዋሻል ሁሉ ጊዜ ምን ተደረገና ምን ተሰራና ምናምን እዩዋቸው ሊል ይችላል አሁን እንዲህ ስንል እዩዋቸው ሰው እየሞተ እንዲንትን ይያለ ሰው እየተጨፈጨፈ የሆነ እነሱ እናመስግነ ለልም በሊላሉ እዩዋቸው ሊል ይችላል ይሄ የጠላት ውሸት ነው ወገኖቼ ኃይሉ ብዙ ነው የእግዚአብሔር ኃይል ብዙ ነው ማዳኑ ብዙ ነው እግዚአብሔርን ያሰብን እንጂ ሁኔታዎችን እያየን አይደለም እግዚአብሔር እናመሰግነው እግዚአብሔርን እያየን እግዚአብሔርን ካየን ሁልጊዜ ካንደበታችን ምስጋና እንጂ ጥያቄ አይወጣም ጌታ ስሙ ይባረክ እሱን ማየት ስንጀምር ምንም አይነት ጥያቄ ማቅረብ አንችልም እሱ መልስ ነው ጌታ መልስ ነው ስለዚህ ወንድሞቼ ደስ ይያለን በጣም ደስ ይያለን እየገባን እያስተዋልን እግዚአብሔርን እናመሰግነዋለን በምስጋና ውስጥ የሚመጡ ብዙ ነገሮች ምን ጨብጣቸው ብዙ ነገሮች ስላሉ ክብሩ ሁሉ ተጠቅልሎ ለእግዚአብሔር ለአምላካችን ይሁን ኢየሱስ ክርስቶስ ጌታ ነው ሃሌሉያ እንደ ጌታ ያለ ማንም የለም እግዚአብሔር የተባረከ ይሁን ይሄንን የምስጋና ጸሎት እንቀጥላለን በምስጋና ውስጥ መንፈስ ቅዱስ እንዳላቸው ሁቶቼ ያመሰግናሉ ይጸልያሉ እግዚአብሔር እንዳላቸው ነው ምን ሆነው ጌታ ይባረክ ስለዚህ አሁን ቀጥታ ወደ ቶቼ ወደ ፓስተር አምሲ እመለሳለሁ ፓስተርዬ አንቺ ትቀጥያለሽ በቃ እንድያረግን እንቀጥላለን ዛሬ እናመሰግናለን ሌላ ነገር ምን ሰማበት ጆሮ የለንም የተደረገልንን የገባን ያወቀን ሰዎች ነን ጌታን ከፍ እናደርጋለን እግዚአብሔር አምላክ አብስቶ ይባርክሽ ለበረከት ፓስተርዬ አሜን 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 እንጸልያለን እንግዲህ የእግዚአብሔር ስም የተባረከውን እግዚአብሔር የህብረቱን በዚያለን እግዚአብሔር ይመስገን ይሄ መታደል ነው ጊዜና ድልን የሚሰጥ እግዚአብሔር ነው ይላልና ለመጸለይ እንኳን በምቹ ጊዜ በጣም እግዚአብሔር ካረዳ በስተቀር በጣም ከባድ ነው በጭንቀትም ጊዜ በሐዘንም ጊዜ በማጣትና በማግኘት ጊዜ እግዚአብሔር ሳይለየን በእውነት ለመጸለይ እንኳን አቅም ጉልበት እግዚአብሔር ካልሰጠ ከባድ ነው። ስለዚህ እግዚአብሔር በእውነት ስራ ላይ ነው ብለናል።
አሁንም እየሰራ ነው። ባይታይም ሲፈጽም ይታያል ጌታ። ስለዚህ ስራሽ እየተሰራ ነው፣ ስራችን እየተሰራ ነው፣ የምድራችን ስራ እየተሰራ ነው። በያለንበትም ምድር የእግዚአብሔር ስራ እየቀጠለ ነው። ስለዚህ የሚቀጥል ስራ ስላለው እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስ መንፈስ ቅዱስ እናከብርሃለን። የዘላለም አባት፣ የዘላለም ጌታ፣ ልዩ ወዳጅ፣ ልዩ ምስጢረኛ፣ ልዩ እረኛ፣ እውነተኛ ዳኛ፣ እውነተኛ ሎየር፣ እውነተኛ አጋዥ፣ እውነተኛ ሐኪም፣ እውነተኛ አባት፣ እውነተኛ መካሪ፣ እውነተኛ አጽናኝ፣ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ግባ አሁን ወደየቤታችን፣ ግባ መንፈስ ቅዱስ ግባ አሁን። ሊሰራ የተዘጋጀ ጠላት ያዘጋጀው የቀመረውን ነገር የሚያፈርስ የእግዚአብሔር ልጅ ጌታ ኢየሱስ በመሃላችን ስላለህ እናመሰግናለን። ዛሬም እግዚአብሔር ሆይ እስትንፋስ ያለ ሁሉ እግዚአብሔርን ያመስግን ተብሏል። እናመሰግናለን። እንዳለው ነው ጌታ ሆይ፣ መተንፈሳችን ዛሬ ያስደንቃል። እግዚአብሔር ሆይ መነሳታችን ያስደንቃል። መውጣት መግባታችን ያስደንቃል። እግዚአብሔር አምላኬና መድኃኒቴ ሆይ ዛሬ ግን በብዙ ክብር መጣን። ብዙ ምጥ ነበር፣ ብዙ ጩኸት፣ ብዙ እንባ፣ ብዙ ለቅሶ። እግዚአብሔር አምላኬ ሆይ አንተ ግን እግዚአብሔር አምላኬ ሆይ እየመለስክ በጊዜው በሰዓቱ ያስገረምክ፣ ያስደነቅ፣ የከለልክ፣ ያሻገርክ አንተን እግዚአብሔር አምላኬ ሆይ በእርግጥ በዚህ ዘመን አሁን ያለን ሰዎች በዚህ ሚዲያም ያለን ሰዎች እግዚአብሔር ሆይ ይህንን እግዚአብሔር አጋጣሚ ተጠቅመን ጌታ ሆይ ዛሬ እናመሰግንሃለን እናመሰግናለን። ከራሳችን ጀምረን እስከ ሀገር፣ ከራሳችን ጀምረን እስከ ምድር እናመሰግንሃለን። አባት ሆይ ዛሬ ምስጋና ይገባሃል። ዛሬ ውዳሴ ይገባሃል። ህይወት ተጨመረልን፣ ተቀጠለልን። እግዚአብሔር ሆይ በድንቅ አሰራር እግዚአብሔር ሆይ አወጣህን፣ አገባህን። መንፈስ ቅዱስ ከኛ አይደለም፣ ከኑሯችን አይደለም፣ ካለንበት ሀገር አይደለም እንዳልነው እግዚአብሔር ሆይ ሲስተሙም አይደለም፣ ከሰማይ ሆነ ግን ረዳህን፣ ከሰማይ ሆነ ተዋጋህልን፣ ከሰማይ ሆነ ተናጠክልን። እግዚአብሔር ሆይ ብዙ ጊዜ ልጠፋ ስንል ብዙ ጊዜ ደረስክልን። አገኘኋት ሲለን ጠላት እግዚአብሔር ሆይ መትራን ተከለልከን፣ ተዋጋህልን። መንፈስ ቅዱስ እነሆ እግዚአብሔር ሆይ በእያንዳንዳችን ያለውን ነገር የምታቃንተነ፣ በእህቶቼ ጓዳ ያለውን የምታቃንተነ፣ በትውልዱ መካከል የሚያልፈውን የምታቃንተነ። እግዚአብሔር ሆይ ዛሬም እናመሰግንሃለን። ክብሬን አምጡ እንዳልክ ልጆቼ ክብሬን አምጡ እንዳልክ እግዚአብሔር ሆይ ክብር እናመጣልሃለን፣ ክብር እናመጣልሃለን። መንፈስ ቅዱስ እነዛ እኮ ለምጻሞች ጌታ ሆይ አንዱ ብቻ እኮ ነው ተመልሶ ያመሰገነ እግዚአብሔር ሆይ አንዱ ብቻ መለስ ብሎ ምስጋና ሰዋ። እግዚአብሔር ሆይ ሂድ ራስን ለካህና ሳያልከው ምስክር ወደሚሆንበት ወደዛ መራ። እግዚአብሔር ሆይ ዛሬም ብዙ ተደርጎልን ባናመሰግን ባለዳነን። እግዚአብሔር ሆይ ባናመሰግን ባልባርክ እኖ ባፋችን በከንፈራችን ቃል ኢየሱስ ጌታ ነው ባንል፣ አሻገረን ባንል፣ አዳነን ባንል፣ አስመለጠን ባንል ባለዳነን። ጌታ ሆይ ዛሬ እግዚአብሔር አምላኬ ሆይ የምስጋና ዕዳ አለብን። እውነት ነው። አመት ሁሉ እኮ ብዙ ሰው ሄዷል፣ ወደ አንተም ሄደው ሄደ። ጌታ ሆይ እነው ከአንተ ጋር ያልነበረ ወደ ሲኦል ወረደ። ዛሬ ግን ምሕረት በዛልን ጌታ ሆይ፣ በቂ አይሆንም ሆይ። ዛሬ ግን ቸርነት በዛልን ጌታ ሆይ፣ ከለልከን፣ ሰወርከን እግዚአብሔር ሆይ፣ ተዋጋህልን፣ አስመለጥከን እግዚአብሔር ሆይ። ማንም ሆነን ሳይሆን እንዲሁ ራራህልን፣ ጽድቃችን ሳይሆን እንዲሁ አየህን እግዚአብሔር ሆይ። እንዲሁ በህይወት ኑር ያልክ ጌታ ሆይ ዛሬ የምናመሰግንሃለን። ተስማምቼ እግዚአብሔር ሆይ ከዚህ ጸሎት ጋር ከእህቶቼ ጋር ተስማምቼ እግዚአብሔር ሆይ አመሰግንሃለሁ። ሃሌሉያ። እግዚአብሔር ሆይ ክረምትን የምታሳልፍ እኮ አንተ ነህ። ዛሬም ክረምት ብዙ ክረምት አልፏል።
ክረምት ደስ የሚል ወዘር ባይሆንም እግዚአብሔር የማይመች ለብዙ ነገር ባይሆንም አልፈነዋል እግዚአብሔር ዛሬም ተሻግረነዋል እግዚአብሔር ያንን እግዚአብሔር ሰቆቃ ያንን ችግር ያንን ድንጋጤ ያንን ፍርሃት እግዚአብሔር ሆይ በየቀኑ አሳለፍከን እኛን አሳለፍ ምድራችን አሳለፍ አሁንም ታምራት ይቀጥላል እግዚአብሔር ሆይ አሁንም እጅ ትቀጥላለች እግዚአብሔር ሆይ የተዘረጋች እጅ ለማዳን የፈጠነች እጅ በእንቴ ጓዳ ትገባለህ እግዚአብሔር ሆይ በእኔ ጓዳ ትገባለህ እግዚአብሔር ሆይ በቅዱሳን ምልጃ ውስጥ ትገባለህ እግዚአብሔር ሆይ በምድራችን ውስጥ ታንጎዳጉዳለህ እግዚአብሔር ሆይ ዛሬን እናመሰግን መተናል የአንደበታችን ቀላው ወደፊት ይግባ እግዚአብሔር እርግቤ ሆይ ድምፅሽን አሰሚኝ ውጪ ካለት ንቃቃት ያልክ እግዚአብሔር አዎ ጌታ ክረምት አለፈ ዛሬ ግን የዜማ ጊዜ ደረሰ እንዳልክ መንፈስ ቅዱስ ዛሬ ደግሞ ልናመሰግን ልንቀኝልና እግዚአብሔር ሰርቷል ልንል መተናል ጌታ ሆይ ታድጎናል ልንል እንደ ጠላት ሐሳብ አልሆነም ልንል እግዚአብሔር ሆይ ዛሬም በፊት አለን እናመሰግንሃለን እናመሰግናለን እናመሰግንሃለን እግዚአብሔር አምላኬና መድኃኒቴ ሆይ ብቻን ታምራ ስትሰራ አይተናል ብቻን በሳር ስትመልስ አይተናል ብቻን ስትዋጋ አይተናል በነ ዲቦራ ዘመን እግዚአብሔር ሆይ እነ ባርቅን ለመርዳት እግዚአብሔር ሆይ በዝናብ እግዚአብሔር በበረዶ እግዚአብሔር አብረ ትዋጋ እንደነበረ እግዚአብሔር አምላኬ ከጠላት ያስመለጥካቸው እግዚአብሔር አምላኬ አንተ እንደሆን ተቀኙ ለእግዚአብሔር እንዳለች ዲቦራ ዘምሩ ለእግዚአብሔር እንዳለች ህዝቡ በፈቃዱ ለእግዚአብሔር ተሰጠ እንዳለች ለመሪዎች ተሰጠ እግዚአብሔርም ሰራ እንዳለች ዛሬም በጌታ በኢየሱስ ስም በዚህ ህብረት ውስጥ በዚህ አንድነት ውስጥ በዚህ አንተን ተስፋ በማድረግ ውስጥ ትሰራለህ ኢየሱስ ጌታ ነህ ሃሌሉያ በዚህ ቀን ጌታ ሆይ እንዳናመሰግን አሁን የምትገዳደር የጠላት ተግዳሮት ሁሉ በኢየሱስ ስም የተመታ ይሁን የትኛውም ወጥመድ ይሰበር ሃሌሉያ እግዚአብሔር አለታችን ነው እሱም የማምለጫ አለት ነው ተብሏል መንፈስ ቅዱስ ልናመሰግን መተናል እግዚአብሔር ወይ ነገራችን ላንተ ለየ ነው ቀደስ ነው ሃሌሉያ እግዚአብሔር ሆይ እንድንናገር እንኳን ምላሳችንና ትናጋችንን በትክክል እንዲሰራ እኮ ያደረግከ አንተ ነህ እግዚአብሔር ሆይ ዛሬ እኮ ምንም ነገር ግራንት አይሆንም እግዚአብሔር ሆይ ሁሉ ነገር ከንቱ እንደሆነ ያየንበት ነው በዓለም እግዚአብሔር ጠቢባን ሁሉ የከሰሩበት ሲስተም ሁሉ አይሰራም የተባለበት በአንድ ቫይረስ ምድር የተናወጠበት እግዚአብሔር ዛሬ ግን ሰው ሁሉ ወደ አንተ ዞር እንዲል የፈለክበት ከአንተ ጋር ጉዳዩን እንዲያረግ የፈለክበት ይህ ምድር እግዚአብሔር ዛሬም በጌታ በኢየሱስ ስም አይኖች ይከፈቱ እግዚአብሔር ልቦች ይከፈቱ ማስተዋል ይከፈት ገና እግዚአብሔር ትመለካለህ ገና እንደተጻፈልን ጉልበት ሁሉ ለእግዚአብሔር ይንበረከካል ምላስ ሁሉ እግዚአብሔርን ያመሰግናል ዛሬ የምስጋና ህይወት ይብዛልን እግዚአብሔር በምስጋና ውስጥ ድል አለ ብለናል አዎ ከብዙ ጽዋት በኋላ ብዙ ክብር አለ ሀና ያንን ክብር አየች ሃሌሉያ ሱማላይቱ ያንን ክብር አየች እግዚአብሔር ብዙዎች ያንን ክብር አይተዋል ሃሌሉያ መንፈስ ቅዱስ ዛሬም ክብርን እንይ እንይ ስናመሰግን ሃሌሉያ ቅኔውን ስንቀኝ እግዚአብሔር ሆይ በኤልሳ ዘመን እኮ ይሆናል እነሆ ነገስታት ግራ ሲጋቡ ሃሌሉያ እነሆ የሚጠጣ ጠፍቶ በምድረ በዳ ጠፋን ወዮ ሲሉ ወደ አንድ ወደ እግዚአብሔር ሰው ሄዱ እሱም በገናዬን አምጦልኝ አለ ሊመለክ የሚገባው መጀመሪያ እሱ ነው እንቆቅልሽ ከመፈታቱ በፊት ሊወደስ የሚገባው እሱ ነው ሊዘመርለት የሚገባው እሱ ነው ሊነገርለት የሚገባው እሱ ነው ኤልሳ እግዚአብሔር ሆይ ዛሬም ችግሩ እያለ ቆቅልሹ እያለ ጥማቱ ራቡ እያለ ቸነፈሩ እያለ ጦርነቱ እያለ እግዚአብሔር ሆይ የምድር መናወጥም እያለ ልትመሰገን የሚገባ አንተ ነህ አምጡ ንደርድር አምላኬን ላመስግን ልማዴ ይሄ ነው አለ ዛሬ ልማዳችን አይቆ
ዛሬ ጌታው ሸለቆሉ የሚሞላው ስናመልክ ነው። እግዚአብሔር ሆይ ጓዳ የሚፈወሰው በሽተኞች የሚፈወሱት እግዚአብሔር አምላኬ እንቆቅልሽ የሚፈታው ስናመሰግን ነው። እግዚአብሔር ሆይ ንግስት ሳባ እንቆቅልሿን ይዛ እንኳን በዛ በሰለሞን አንተ ዝናውን ባገነንክለት በሰለሞን ፊት መጣች፣ የልቧን ሁሉ አጫወተችው። ሃሌሉያ! ዛሬ ልባችን ስናጫውት እንቆቅልሽ ይፈታል። ያልፈታላት ምንም ነገር የለም። ከተናገረችው ከየትኛውም እግዚአብሔር ሆይ የልቧ ትርታ ውስጥ ያልተፈታ ምንም ነገር የለም። ዛሬ የሚፈታ መንፈስ ቅዱስ ማላችን ስላለ እናመሰግንሃለን። ዛሬ የቴ ወይ ጥልፍልፍ ያለ ነገር በህይወትሽ ቁልፍልፍ ያለ ነው የኔ ነገር የምትይ ዛሬ መንፈስ ቅዱስ መፍቻ አለው። ሃሌሉያ! ውሉን እሱ ያውቀዋል፣ እንዴት እንደሚፈታ ያውቃል። ዝም ብለን ግን እናመስግነው። ዝም ብዬ አመልከዋለሁ ብላ እንደዘመረች እኔ ዝም ብዬ ሳመልክ እኔ ዝም ብዬ ስዘምርልህ እንዳለች እግዚአብሔር ዛሬም ዝም ብለን እናመሰግንሃለን። አዎ እግዚአብሔር ነቅቷል፣ ከማደሪያው ተነስቷል። ስጋ ለባሽ ሁሉ ዝም ይበል ተብሏል። ሃሌሉያ! አንተ ነቅተሃል፣ ስራ ላይ ነው መንፈስ ቅዱስ። ዛሬም ጌታው የእህቶቼ ጥያቄ ይመለስ። የትኛውም ጠላት ያወናበደው፣ ያደናገረው፣ ኮንፊውዝድ ያደረገ መንፈስ በጌታ በኢየሱስም ይሰበር። እነሆ የትኛውም ቀንበር፣ የትኛውም ወጥመድ አላልፍም ያለው እንቅፋት ሁሉ በጌታ በኢየሱስም ከየቤቱ ይጠረግ። ሃሌሉያ! እህቶቼን ያስጨነቀ በሁኔታ በኢኮኖሚ በተለያየ ነገር በጤና እንደው በትውልድ መካከል እግዚአብሔር ሆይ የተጨነቀች ነፍስ ዛሬ በጌታ በኢየሱስም በዚህ ጸሎት ማዳን ይሆን፣ ብርሃን ይሆን፣ ሰላም ይሆን። እግዚአብሔር ሆይ ቸርነት ይብዛ ለዚህ ቤት። ሃሌሉያ! ኢየሱስ ጌታ ነው። የምታንጎዳጉድ ከሰማይ ወርደ የምትሰራ ዳዊት መጣልኝ ያለው ሃሌሉያ የልቤ አምላክ ተገለጠ ያለው ዛሬ እህቴ ወይ ጌታ ይገለጣል። በቤታችን በምድራችን በህይወታችን እግዚአብሔር ስላደረገው መልካም ነገር ሁሉ እሱ ክብሩን ይወስዳል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታና ጌታ ነው። እህቴ ወይ የሚያስጨንቅሽን ሁሉ በእግዚአብሔር ስር ጣዩ፣ በመስቀሉ ስር። ኢየሱስ ጌታ ነው። የሚያልፍ ሰላም ዛሬ ይበዛል። የሚያልፍ ጸጋ፣ የሚያድን የሚታደግ በረከት ከአንቺ ጋር አለ። ኢየሱስ አለ። ሃሌሉያ! እሱ ስለ አንቺ አይደክምም። እሱ ስለ እኔ አይደክምም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብሩን ጌታ ይውሰድ። ሃሌሉያ! አሜን፣ አሜን። ፓስተርዬ እስራኤል ቅዱስ እግዚአብሔር አምላክ አብዝቶ ይባርክሽ ለበረከቱኝ። ዋው! በጣም በጣም ደስ የሚል ጸሎት። እግዚአብሔር ይባርክሽ፣ ብሩኩኝልን፣ ተባረኪልን። ፓስተር ሮሚዬ ትቀጥያለሽ አንቺ። እግዚአብሔርን እንባርካለን። የረዳን ደብል ነው። ቀጤ ፓስተር እያሁን እሰማለሁ። አሁን ጥሩ ነው። ምንም ግን አይታይም። ኦኬ፣ እሺ። ክብር ለእግዚአብሔር ይሁን። የሰማይ አምላክ እግዚአብሔር ሆይ እናመሰግንሃለን። በብዙ ምሕረትና በብዙ ቸርነት፣ በብዙ መልካምነት፣ በብዙ በጎነት ያሰብከን ደግ ጌታ ልዑል እግዚአብሔር ሆይ እናመሰግንሃለን። ምስጋና የሚሰዋ ያከብረኛል ያልክ አንተ ደግሞም ባሪያህ እንደተናገረ እንዲህ እላለሁ፣ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ እንዳለ የዘላለም ቅዱስ ልዑል እግዚአብሔር ሆይ ምስጋና የሚገባህን አንተን እንጠራለን። ከዙሪያችን ካለው ካስፈሪው ከጠላት ጉልበት ከአመፀኛው እጅ የምንታደገው የምናመልጠው
አንተን ስንጠራ ነው ለዚያው ምስጋና የሚገባህ ምስጋና የሚገባ ትልቅ አምላክ ልዑል እግዚአብሔር ሆይ እናመሰግናለን። ምህረት ለዘላለም ስለሆነ እናመሰግናለን። ያልጠፋነው ከገነነው ምህረት የተነሳ ስለሆነ እናመሰግናለን። ያለፍነውን ሁሉ ያለፍነው ከደግነት የተነሳ ስለሆነ ልዑል እግዚአብሔር ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላኬና መድኃኒቴ ሆይ እንደነዛ በማጉረምረም ልዩ ምልክት እንደሆኑ እግዚአብሔር አምላኬና መድኃኒቴ ሆይ ወደ ተባለላቸው ምድር እንዳልገቡ በማጉረምረም እግዚአብሔር ሆይ ጎድለን እንዳንገኝ ይልቁኑ የእስራኤል ቅዱስ ቸር አምላካችን ልዑል እግዚአብሔር ሆይ በብዙ ምሕረትና ቸርነት የረዳንን የደገፍከንን አንተን እያሰብን እንድናመሰግን ይህን ቀን ስለሰጠን ክብር ላንተ ይሁን። አስበን እናመሰግናለን። አድርገህልናልና እንዳልተደረገለት ነጣቂያን ሆን ዛሬ በጌታ በኢየሱስ ክርስቶስ ባለፉት ወራቶች የተደረገልን ብዙ ታላላቅ ነገሮች አሉ። እንደ ግለሰብ እግዚአብሔር እንደ ቤተሰብ እንደ ቤተክርስቲያን ከሁሉ በላይ እንደ አገር ያደረክልን ብዙ ነው። እግዚአብሔር አምላኬና መድኃኒቴ ወይ አገር ባንድ ላይ ያመጣልን እስኪባል ድረስ ወንድ ሴቱ እንደ ወላድ ቀኗ እንደደረሰ ያመጥንባቸው እነዚያ የመከራና የስቆቃ ቀናቶች ስላለፉ አምላኬ ባንተ ስለተሻገር ይህ የእግዚአብሔር እጅ ነው የማንም አይደለም ብለን እንድንናገር ያንተ እጅ ብቻ የመልካምነት እጅ ብቻ የደግነት እጅ ብቻ የጽድቅ እጅ ብቻ የቅንነት እጅ ብቻ ያደረገውን መልካምነት አይተን ክብር ላንተ እናመጣለን። የእስራኤል ቅዱስ ሆይ ተባረክ እንልሃለን። ክብር በሰማይና በምድር ላንተ ይሁን። ሆኖልናል እንዳልሆነልን አንሆን። በእያንዳንዱ ቀን አስደናቂ ድሎች አይተናል። አስደናቂ እጅን በረከት አይተናል። እንዴት ምድራችንን እየመራህ እንደሆነ ተመልክተናል። ከሁሉ በላይ ይቺ ትንሽ የተባለች የተናቀች ምድር እንኳን ታላላቆችና ኃያላን በሚሰየሙበት በትልቁ ምክር ቤት እግዚአብሔር አምላኬና መድኃኒቴ ወይ ስለ ኢትዮጵያ ሄደን እናፈርሳለን እናጠፋለን የሚሉ ኃያላን እውቅና አግኝተው መንገድ ለመጀመሩ ሲሰባሰቡ አንተ ጣልቃ ገብተህ የእስራኤል ቅዱስ ልዑል እግዚአብሔር ቋንቋቸውን ቀይረህ ነገራቸውን ለውጠህ አቤቱ የእስራኤል ቅዱስ ልዑል እግዚአብሔር ሆይ በምድራችን ላይ የታቀደውን ሳይሆን ፈቃድህ ተፈጽሞ አይተናል። አይተናል ስትሟገትልን አይተናል። እግዚአብሔር አምላኬና መድኃኒቴ ሆይ አለሁ ብለህ ስትወጣ እግዚአብሔር ሆይ ከሁሉ በላይ በምድራችን ላይ እናሸንፋለን። እግዚአብሔር የሚባል የለም ይሄ እንትንነት ነው ተብሎ በሚባልበት እግዚአብሔር አለ ማለትን ደፍሮ መናገር እስከማይቻል ሰው በጭንቅና በምጥ ከነበረበት ዘመን ፈንታ ታሪክ ተቀይሮ ነገር ተለውጦ እግዚአብሔር አምላካችን አለ የምድራችን አምላክ አለ ተብለ ልትነገር አደባባዮቻችን እግዚአብሔር ስላለ ብለው ደፍረው ናገሩ መሪዎቻችን በድፍረት የዘላለም ቅዱስ ልዑል እግዚአብሔር ሆይ ሚዲያዎቻችን በድፍረት እግዚአብሔር እያለ ኢትዮጵያ አትፈርስ የኛ ጠባቂ አይተኛ አንቀላፋም ተባልክ እኮ ሰማን በዘመናችን። አረ እኔ እግዚአብሔር አምላክ ሆይ እንዴት ውዬ እንደማመሰግን ግራ እስኪገባኝ አባ የወገኖቼ እህቶቼ በዚህ ያለ የጉባኤ በሙሉ በጌታ በኢየሱስ በእውነት ልናመሰግን የሚገባ ትልቅ አምላክ አንተ ስላለህ ትላንት ስላደረግከው አመስግነን ነገ ደግሞ በድል እንደምታሻግረን ትላንት ባየንበት ልዩ ምልክት አቤኔዘር ሆኖልናል ብለን ልንናገር ለሚመጣው ትውልድ ሁሉ ምልክት ልናቆም ከተገባ የምናቆመው ምልክት አቤኔዘር ነው። ትላንትና ረዳን፣ አስመለጠን፣ አገዘን፣ እስከ ዛሬ ረዳን። ይኸው ምልክቱ፣ ይኸው ለሁላችን የሚሆን ምልክት፣ ለልጅ ልጅ የሚሆን ምልክት፣ የሚገባው የማይገባው የሚናገረው ምልክት ብለን የምናቆመው ምልክትን ስላደረክልን ክብር ላንተ ይሁን። ምልክት ሰጥተህ ያስመለጥከን ደግ ጌታ ቸር አምላክ ልዑል እግዚአብሔር ኬናስ ታራላ
ራባዶ ማረዲና ጋንዶስ ተረለበዲያ ለዚ ለከበረው ለአምላክነት ክብርና መጣለን ለጌትነት ክብርና መጣለን እንሰግድልሃለን ይገባል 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 ቆጥረን ማንዘልቀው ብዙ ታላላቅ ነገር ሆኖልናል ወዳጄ ሆይ አቤቱ ሰይፋቸውን የመዘዙ ብርቱና ጨካኞች በምድራችን ላይ ጦርነት ሲጀምሩ አለቀ ትውልድ ህዝብ አለቀ ብለን ስንል እንዴት ባለ መታደግ ከተማ ስታስጥላይተናል አላይተናል እስራኤል ቅዱስ የጠብታው ሃን እንኳን ምን መሰብሰብ እንዳንችል የተናገሩ ሃያላን በጉልበታቸው የታመኑ በተነሱብን በዚያ ጊዜ እግዚአብሔር አምላኬና መድኃኒቴ ዝም በሉ ብለህ ስታልፋይተ እናል ድንቅ ስታደርጋይተናል ዛሬ የሚገባል ክብር ላንተ ይሁን ክብር ላንተ ይሁን ክብር ላንተ ይሁን አይምሯቸውንና ልቦናቸውን አጋንን ተቆጣጥሮ ሚሰሩትን የማያውቁ የሚገሉትን የማያውቁ ሙት የማይሰብካቸው ደንገት ፈራ እንዳይሉ ሰውነታቸውን የተቆጣጠረውን የክፉን ጉልበት እግዚአብሔር አምላኬና መድኃኒቴ ይገሰስክ ምድሪቷን በሰላም ይጠብቅ አንተን አሁንም እግዚአብሔር አምላካችን ትላንት ታድገህና ዛሬም ትችላለህ እንደማትችላን እናገርም ትችላለህ አሁንም ያንተ ነው የዘላለም አባት ነው ለእግዚአብሔር ወይ ተጨንቃለ ነበርች ከዚህ በኋላ ጨለማ አይሆንም ያልከን አንተ ነህ እግዚአብሔር አምላኬና መድኃኒቴ ወይ በሞት ፍርሃት በጨለማ ሀገር የሚኖር ከዚህ በኋላ ታላቅ ብርሃን በራለት ያልከን አንተ ነህ እግዚአብሔር ወይ የነፍሰ ገዳዮች እግር እግዚአብሔር ወይ ልብሳቸው በደም ተነክሮ ሳለ እግዚአብሔር ግን ቀንበሩን ሰበረ ማዳኑን አደረገ ወንድ ልጅ ተሰጥቶናል አማኑኤል ብለን ልንባርክ ልናከብር የማዳንህን እጅ የግርማን ክብር የጽድቅህን እውነት ልንናገር ጌታ አንተ ለኛ ስለመጣህ ክብር ላንተ ይሁን እናመሰግናለን ይገባሃልና ክብር ላንተ እናመጣለን እናመሰግናለን ስግደት ይገባሃል ብለን እንሰግድልሃለን በየግል ህይወታችን ብዙ ከታመምንበት ድነናል እግዚአብሔር አምላኬና መድኃኒቴ ወይ ከሞት ወጥመድ አስጥለህናል የዘላለም አባት ኃያላን ያልቻሉትን የቫይረሱን ጉልበት በምድራችን በኢትዮጵያ ላይ ሰብረዋልና ክብር ላንተ ይሁን እንደተተመነው እንደተገመተው እኛ ጥንቃቄ እንደማድረጋችን ህዝባችን ኦ ብሎ እንደመውጣቱ አደባባይ እንደመሆኛው ነው ማደሪያው እግዚአብሔር አምላኬና መድኃኒቴ ወይ የሞት ፍርሃት ባንዣበበ ጊዜ ጣልቃ እየገባ የቫይረሱን ጉልበት እየሰበርክ አየራችን እየተፈወሰ መልካም ሆኖልናል አረ ስንቱን እናመሰግናለን ክብር ላንተ ይሁን ያለፈነውን አመት ብዙ የሞት ሰቆቃዎች ረድፍ በረድፍ በግል ህይወት እግዚአብሔር ሆይ እንደ ቤተሰብ ደግሞም የእስራኤል ቅዱስ ልዑል እግዚአብሔር ሆይ እንደ ምድር እንደ አገር ከሁሉ በላይ እንደ ቤተክርስቲያን ብዙ አሳፋሪ አስደንጋጭ ነገር በሆነበት በዚህ ጊዜ ብዙ ቅዱሳን እግዚአብሔር አምላክ ሆይ በተወሰዱበት በዚህ ጊዜ የእስራኤል ቅዱስ ልዑል እግዚአብሔር ሆይ አንተ ሁሉን ታውቃለህ መሪ ጌታ ታላቅ አምላክ ደግ ጌታ ቸር አባት በቸርነት አምልጠን በህይወት ያለ ነው ምስጋና ልናመጣ ነው እንጂኮ የዘላለም አባት ልዑል እግዚአብሔር ሆይ ከሌሎች የተሻልን ሆነን አይደለም ምሕረትህ ስላላለቀ ደግነትህ ስላልጠፋ ማለዳ አዲስ በሆነው ምሕረትህ ስላሰብከን ነው እግዚአብሔር ሆይ እናመሰግናለን ክብር በሰማይ በምድር ላንተ ይሁን ስለዚህ ከነፍሳችን ፈቃድ ክብር እናመጣለን ይገባሃል ምድሬ ታመስግን እንልትበል የዘላለም ቅዱስ አዎ ከፊታችን የምናያቸው በጭንቅና በምጥ እያደሩ ያሉ ብዙ ሰፈር መንደሮች እንዳሉ ልጆቻቸውን ያጡ ስለ ልጆቻቸው በስጋት ያሉ እናቶች እንዳሉ ህፃናት ተጋፍጠው የተሰጡበት እንደሆነ እናቃለን ነገር ግን እንዲህ ብለን እንጸልያለን ትላንት የታደግ ዛሬም የምትታደግ ትልቅ እግዚአብሔር ሆይ ማዳንህን ልናይ እንወዳለን በቃ ብለህ እንድትነሳ እናምቃለን እና ዛሬ ማዳን እጅ እንዲዘረ
እንዲዘረጋ በጌታ በኢየሱስም ጸልያለሁ። እግዚአብሔር ሆይ የማዳን እጅ ይዘርጋልን። የማዳን እጅ ይዘርጋ። የማዳን እጅ ይዘርጋ። የማዳን እጅ ይዘርጋ። በጎነትህን ነገር፣ ቅንነትህን ነገር፣ መልካምነትህን ነገር፣ ጌትነትህን ነገር፣ ቸርነትህን ነገር ብለን ጸለይ። እንደ አባትነት እንደ ግርማ ክብር ተገለጥልን ብለን ጸለይን። የጽድቅ እጅ ገለጥ በል። እግዚአብሔር ምስጋናን የሚሰዋ እሱ ያከብረኛል፣ ማዳኔን አሳየዋለሁ ብለሃል። በል ጌታዬና አምላኬ ሆይ በጭንቅ እነዚህ ቀናቶች አይለቁ። ይህ የመጨረሻ መጨረሻው ቀን ላይ በዋዜማው ላይ ቆመን እንልሃለን ጌታ ሆይ ለአንተ ኢምንት የሆነችው ሰዓት ለአንተ ብዙ ነች። ያንተ አንድ ሺህ ቀን ለእኛ እንዳንድ ቀን፣ የእኛ አንድ ሺህ ለአንተ እንዳንድ ቀን እንዲሁ ነው ጌታ ሆይ። ቀናት የማይቆጠርም ብትልቅ እግዚአብሔር በኢየሱስ ክርስቶስ 2014 ከመግባቱ በፊት የዘላለም ቅዱስ ልዑል እግዚአብሔር ምን ነክተህ ምኑን ከልክለህ እንዴት ቆመህ እንደምትከለክል አላውቅም። ነገር ግን አይምሮ ልቦናን መቼ ስትነካ እንደምትቀይር መቼ እንደለወጥክ ሳናቅ ተለውጠን አይተናል። የኔን ትዕቢተኛ ልብ አመፀኛ ማንነቴ እንዴት እንደነካው ሳላውቀው ተቀይሬ ውስጤ በደስታ ዘሎ እስካሁን ድረስ ያልጠገብኩትን የፍቅርህን ልክ አይቻለሁ። ታዲያ አሁን ትችላለህ። ስለዚህ በጌታ በኢየሱስም አይምሯቸውን የተቆጣጠረ የክፉ ጉልበት በሰሜን ላይ ያለው የክፉን ኃይል አልክ ጌታ ሆይ ለኢዩኤል ስትናገር፣ እኔ ራርቼ ተነሳው፣ ቀንቼ ወጣው፣ ለህዝቡ ራራው፣ ለምድሪቷ ቀናው። ስለዚህ በሰሜን ያለውን ደግሞ ሰራዊት በቃላለው እንዳልክ በጌታ በኢየሱስም አይምሮን ተቆጣጥሮ በሰሜን ያሉ ወገኖቻችን ልቦናቸው ያጨለመ የአካባቢው ገዢ መንፈስ በቃ እንድትል በኢየሱስ ክርስቶስ ማስተራራባጋንዶስ ቴሬለበዲያ አንተ ትችላለህና እኮ ነው ጌታ ወይ። የጦር መሪዎች የሆኑ የፖለቲካ መሪዎች የሆኑ ገዢና ልቃንን ያሉ በሰዎችን እየነዱ ያሉትን ትመለከታለህ። እነሱ ሳይሆኑ የሚነዳቸው የአካባቢው ገዢ መንፈስ ሌስታ ጂና ጋና ማሳትራራባዲያ ዘመናትን ያስቆጠረ ዛሬም ደም ሊጠጣ የወጣ አንተ ትችላለህ ጌታ ወይ፣ ጣልቃ ልትገባ። ስለዚህ እያመሰገንህ የማዳንህን እጅ ልናይ እንወዳለን። እጅ ጣልቃ ትግባ፣ እጅ ጣልቃ ትግባ። የማዳን እጅ ይገለጥ፣ የግርማ ክብር ይምጣ ብዬ በጌታ በኢየሱስ ስም ጸለይኩ። ለኤስታ ጆኖ ጎኖ ዶሎ ቦሳ ትራላባዲያ ማክረደ ለበጀኔ ሜጋንዶስቴረ ለበዲኒ ቢጂኒ ሚጋያ። አንተ የጽድቅ ንጉሥ፣ አንተ የምህረት አምላክ፣ አንተ ደግ ጌታ፣ አንተ ቸር አምላኬ፣ አንተ ሩሩህ ጌታ፣ በኃይል ትልቅነት በግርማ ክብር ተገለጥ ብለን ጸለይን። እጅ መልካም ታደርጋለች። በመልካምነትህ ተገለጥ፣ በቅንነትህ ተገለጥ፣ በጽድቅ እውነት ተገለጥ፣ በጌትነትህ ተገለጥ። ያላንተ ምንም ነን እና ዛሬ እግዚአብሔር ሆይ የእውነት እናመሰግንሃለን። ደግሞም ከእህቶቼ ጋር አመቱን ሙሉ ፊትህን እንድንፈልግ ስለረዳህን በዚህ አገልግሎት በዚህ ቤተ ክርስቲያን እግዚአብሔር ሆይ ስላደረግከው መልካምነት ተባረክ። ስለ ፓስተር ገኒ፣ ስለ ፓስተር አንሲ እግዚአብሔር ሆይ አብረውን ስለቆሙ የዘላለም አባት ልዑል እግዚአብሔር፣ ስለ ወንጌላዊ ብርሃን እግዚአብሔር አባቴና መድኃኒቴ ወይ፣ ስለ ፓስተር በለጡ የእስራኤል ቅዱስ፣ ስለ እህታችን ማዓዚ የዘላለም አባት ልዑል እግዚአብሔር አብረውን ስላገለገሉ ለዚህ ቤተ ክርስቲያን ስላደረግከው መልካምነት፣ በጎነት፣ ቸርነት ክብር ተጠቅልሎ ለአንተ ይሁን። ረድተህን ነው አግዘህን ነው እግዚአብሔር ሆይ ምሕረት ገኖልን ነው። ችለን አይደለም፣ የችሎታችን ልክ አይደለም፣ ልካችን አይደለም በፊት ያቆመን ልክህ ነው። ስለዚህ ልክህን አድርገህ ላቆምከን ለአንተ የሚገባውን ክብር እንሰጥሃለን። ባይመጥንም እንኳን የእስራኤል ቅዱስ ልዑል እግዚአብሔር ሆይ ጥቂቷ ምስጋናችን ዙፋንህን ይክበብልን፣ በፊት ደስ የሚያሰኝ ለአንተ የሚመጥን ይሁንልን። ለመሪዎቻችን ስለሰጠው ማስተዋልና ጥበብ እስከ ዛሬ ድረስ እየዛቱ ያሉትን ዛቻዎች በሙሉ ከልክለ ፕራይም ሚኒስትሩን በደም ስለጠበቀ ሌሎች ሚኒስትሮች በደም ስለተጠበቁ እግዚአብሔር ወይ ፕሬዚዳንቷ በደም ስለተጠበቀች የዘላለም ቅዱስ ልዑል እግዚአብሔር ወይ ሰምተን ከምንደነግጥበት ከክፉ አደጋ ስለታደግከን በሰማይ በምድር ትልቅ ለሆንከው ለአንተ ክብር እናመጣለን። ተባረክ እንልሃለን።
ተባረክ እንልሃለን እንሰግድልሃለን እንሰግድልሃለን ስለሚገባ እንሰግድልሃለን ይገባል ብለን ስግደት ላንተ እናመጣለን ሕያውና ጻድቅ በሆነው በልጅ በኢየሱስ ስም ጸለይኩ ጌታ ሆይ በየትኛውም አቅጣጫ ለበቀል ሊነሳ ምስጋናችን ሊያደነብዝ የሚወጣ ባላሰብነው ነገር ሊቀጥር የሚወጣ የከፋት ጉልበት ያመጻ ስራ በስም ስልጣን የፈረሰ ይሁን ይልቁኑ እግዚአብሔር ሆይ እንደ ጨካኝና እንደ ኃያልከኛ ጋር እንዳለ ገብቶ እግዚአብሔር ስለኔ በኃያላን ላይ ወረደ እንደሚ በኃያላን ላይ የወረደ በመነሳታችን መነሳት የሆነ አንተ ስትነሳ እንድንነሳ አንተ ስትሰራ እንድንሰራ ባገስ ባንተ ምክንያት እንዳለን እንዲሁ ለበቀል ሰይፎቻችን የተመዘዙ ወደ ሰገባው ያልገቡ ለቁጣ የተጉ እንዲሆኑ ክብራችን በተጻፈባቸው ፍርድ በመፈጸም የሆነው እግዚአብሔር ወይ በመርታት በሆነው ባሸናፊው አንተ በያው አምላክ ባንተ እንደሆነ ገብቶን በምስጋና እንድንቆም እርዳን በዚህ ሁሉ ግን በወደደን በርሱ ካሸናፊዎችን በልጣለን እንደተባለ በዚህ ሁሉ አመቱን በሙሉ ባለፍንበት ሁሉ ባንተ ማሸነፍ ስለሆነልን ክብር ላንተ ይሁን እና ክብርሃለን እንወድሳለን ያውና ጻድቅ በሆነው በልጅ በኢየሱስ ስም ጸለይኩ አሜን ሃሌሉያ ክብር ለእግዚአብሔር ይሁን እግዚአብሔር ይባርካችሁ አሜን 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 ፓስተርዬ የእስራኤል ቅዱስ እግዚአብሔር አብስቶ ይባርክሽ በእውነት በጣም የሚገርም ነው ክብር ሁሉ ለርሱ ይሁን ደስ የሚል ለእግዚአብሔር የሚቀርብ ምስጋና መልካም ሽታ ያለው ማዓዛ ያለው ምስጋና እየቀረበ በዚህ ያላችሁ እህቶች ወንድሞች ሁሉ ይሄንን በዚህ መስዋዕት ላይ ሁላችሁም የየራሳችሁን ይዛችሁ የመጣችሁ አለ አይደለ እጣኑ እንደሚጨመር በቃ ሁሉም የየራሱን እዚህ ላይ የደመረን በአምላካችን ፊት ምስጋናችንን ያቀረብን ነው እግዚአብሔር አምላካችንን እጅግ አርገን ነው እናከብረው እናመሰግነው ክብሩ ለእግዚአብሔር ይሁን ክብሩን ጥቅልል አድርጎ ደግሞ ጌታ ይውሰድ ምስጋናው አንድም ይሄም ሲያንሰው እንጂ ለጌታ ከዚህ ላይ ምንም ይሸረፍ ነገር የለም ምስጋና ሁሉ ለእርሱ ይሁንለት ጌታ ይባረክ እግዚአብሔር እናመሰግናለን ወገኖቼ እንግዲህ የምስጋና ፕሮግራማችንን እንደዚህ እንደምናመሰግን ተናግረናል ከዛ ደግሞ እግዚአብሔርን ያመሰገነን ያለ ነው ጌታን እጅጋር ገን ባርካለን ኢየሱስ ጌታ ነው ከዚህ በኋላ ምንጨርሰው ወደ መጨረሻ ነው ምንሄደው ዛሬ ብዙ ላንቆይ እንችላለን ምክንያቱም እግዚአብሔር አምላክ እንድናመሰግነው ስላለ ምስጋና እየሰዋን ነው ጌታ ስሙ እየተባረከ ይሁን ና የመጨረሻ መጠቅለያችን የሚሆነው እንደ እንግዲህ እህቶቼ እንዲም አለልም ግን በውስጣቸው እንዳለ የሚቀጥለው አመት 2014ን ከዚህ በኋላ 2014 ላይ ነው ምንገናኘው ማለት ነው 2013ን ኦሬዲ ጨረስን ዛሬ እና ለ2014 ያላችሁን ዊሽ ያላችሁን ለእግዚአብሔር አምላክ በውስጣችሁ ያስቀመጠውን 2014 ላይ ያለውን በህዝቡ ላይ በመድራችን ላይ ያለውን ነገር እንደ እግዚአብሔር ሰዎች የእግዚአብሔር ሰዎች እንደ ቀደም እንደተባለው በማየት አንመላለስም በምድርም እንመላለሰው በእምነት ነው ስለዚህ ያለውን ውሻችንን ተናግረን አውጀን ወደ 2014 እንገባለን በዚህ እግዚአብሔር አምላክ ይሄንን በማድረግ ፕሮግራማችንን እንግዲህ እየተቀለልን እንዳለ ማለት ነው ፓስተር አምስዬ ተቀጣያልሽ እግዚአብሔር አምላክ ይባረክ ለ2014 ለምድርሽም ለህዝብሽም ተመኘውን ነገር ተንታያልሽ ብሩኩኝልኝ ጣውን ቃል ነው ማነበው በሚመጣው ዘመን ያዕቆብ ስር ይሰዳል እስራኤልም ያብባል የኔም ድምጽ ያስተጋባል መሰለኝ በሚመጣው ዘመን ያዕቆብ ስር ይሰዳል እስራኤልም ያብባል ያጨበጭብማል በፍሬያቸው የዓለሙን ፊት ይሞላሉ ይላል ኢሳያስ 27 ቁጥር 6 ሃሌሉያ በሚመጣው ዘመን ተደመደም ያለሽ በሚመጣው ዘመን ኢትዮጵያ ስር ትሰዳለች በቃ በምድር ሁሉ ፊት ሞገሷ ይወጣል ተፈላጊ ትሆናለች
ተፈላጊ ትሆኛለሽ። ይሄ ምድር እግዚአብሔር ይዋጀዋል። ስለዚህ እነሆ አሮጌው ነገር አልፏል፣ አዲስ ነገር አሁን ይበቅላል ይላል እና አዲስ ነገር ነው የምንጠብቀው። ለምን? ተስፋ የሰጠን የታመነ ነው ስለሚል። ስለዚህ እቴ ወይ በጣም ደስ ይበልሽ። ተስፋ የሰጠ እግዚአብሔር ነው። ሰው ለሰው ተስፋ ሰጥቶ እንኳን አያደርግም። ዛሬ ግን የእግዚአብሔር ተስፋ በእኔ ባንቺ ይፈጸማል፣ በምድራችን ይፈጸማል፣ በዚህ ምድር ይፈጸማል። ይልቁንም እግዚአብሔር ክብሩን ሊገልጥ ተዘጋጅቷል። ቤተ ክርስቲያን እንዘጋጅ፣ ተዘጋጂ። ዲቦራ ንቂ፣ ዛሬ ንቃ። ኢየሱስ ጌታ ነው። በአንቺ ላይ ክብሩ ይገለጣል። ተስፋ የሰጠ የታመነ ነው። ኢየሱስ ጌታ ነው። እግዚአብሔር ክብሩ ይወጣል፣ ይገናል። በእውነት ምሕረቱን በምድራችን ላይ ያገናል፣ በያለንበት ቦታም ያገናል። ግን እንዘጋጅ። ኢየሱስ ጌታ ነው። አዲስ ክብር እናያለን። አዲስ ዝማሬም ይወጣል። አዲስ ምስጋና ከዚህ በላይ ይመጣለታል። ጌታ ክብሩን ይውሰድ። ደህና ሁኑልኝ። የእግዚአብሔር ስም የተባረከ ይሁን። በጣም ወዳችኋለሁ። ሁሌ በጸሎት ያላችሁ እናንተም እንደዛው እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው ብዬ እዚህ ላይ ደመድማለሁ። ተባረኩልኝ። አሜን፣ አሜን፣ አሜን። ፓስተርዬ አሜን። የእስራኤል አምላክ እግዚአብሔር ይባርክሽ። ለበረከቱኝ ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔርን በጣም አድርገን ነው የምናመሰግነው። አንቺንም ለበረከት ያድርግሽ። ለአንቺም ይሄው ዓመት የተባረከ ልዩ ዓመት ይሁንልሽ። ለቤተሰብሽ እግዚአብሔር በብዙ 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 ይባርክሽ። ተባረኪ እጅግ በጣም ጌታ ይባረክ። እናምናለን፣ አምነናል። እግዚአብሔር ስለ ምድራችን የተናገረውን ይሄንን ቃል አመንን፣ አመንን። በቃ እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርክሽ። መልካም አዲስ ዓመት ፓስተርዬ። ፓስተሩ ብዬ ደግሞ እንዲሁ ትለዋለች። ለምን ወገኖቼ፣ ከእግዚአብሔር ሰዎች ቃል ዝም ብሎ አይወጣም፣ ዝም ብሎ አይወጣም። እግዚአብሔር ያለው እርሱ ይሆናል፣ በምድራችን ላይ ያለው ይሆናል። ቃላችን የአፋችንን ቃል እግዚአብሔር ያጸነዋል እና እንናገራለን። በ2014 ሳይገባ እግዚአብሔር በቃ መንፈስ ቅዱስ ደግሞ በባሪያው በሱ ባሪያ የፈለገውን ነገር ይለናል። አሜን እያለን እንቀበላለን። ፓስተርዬ እግዚአብሔር አምላክ ዘመንሽን ይባርክ። ፓስተር ሮምዬ አንቺ ደግሞ ትቀጥያለሽ፣ ተባረኪልን። አሜን፣ አሜን፣ አሜን ብዬ ተቀብያለሁ። እኔ ዛሬ እግዚአብሔር አንድ ነገር እያለኝ ስለነበረ እሱም ብላ ወዳለሁ። በኢዩኤል መጽሐፍ ያለውን ቃል ነው የምናነበው። በጣም ይጸልዩ ነበር፣ ራሳቸውን አዋርደው ይጸልዩ ነበር ይልና ከቁጥር 18 ጀምሮ እግዚአብሔር እንዲህ አለ፣ እነሱ ነፍሳቸውን አፈሰሱ ይለንና ከቁጥር 18 በኋላ ግን እንደዚህ ይላል፣ እግዚአብሔር ስለ ምድሩ ቀና፣ ለሕዝቡም ራራለት። እግዚአብሔርም መልሶ ሕዝቡን እነሆ እህልህንና ወይን ዘይትንም እሰድላችኋለሁ እናንተም በእርሱ ትጠግባላችሁ። ከእንግዲህ ወዲህ በአሕዛብ መካከል መሰደቢያ አላደርጋችሁ፣ የሰሜኑንም ሰራዊት ከእናንተ ዘንድ አርቃለሁ። ወደ በረሃና ወደ ምድረ በዳ ፊቱን ወደ ምስራቅም ባህር ጀርባውንም ወደ ምዕራብ ባህር አድርጌ አሳድደዋለሁ። እርሱም ትዕቢትን አድርጓልና ግማቱ ይወጣል፣ ክፋቱም ይነሳል አለ። ስለዚህ ምድር ሆይ እግዚአብሔር ታላቅን ነገር አድርጓልና አትፍሪ። ክብር ለእግዚአብሔር ይሁን። ምድር ሆይ፣ እናንተ ሆይ፣ ወገኖቼ ሆይ፣ እግዚአብሔር ታላቅ ነገር አድርጓል። ምን አድርጓል? እህልንም ወይንንም ዘይትንም ሰጥቷል፣ ጠላትንም አስፈራርቷል። ስለዚህ ምድር ሆይ እግዚአብሔር ታላቅን ነገር አድርጓልና አትፍሪ፣ ደስም ይበልህ እልልም በይ። እናንተ የምድር እንስሶች ሆይ የምድረ በዳ መሰማሪያ ለምልሟልና ዛፉም ፍሬውን አፍርቷልና በለሱና ወይኑ ኃይላቸውን ሰጥተዋልና አትፍሩ። ድንጋጤ የነበረው መሀሌ መሀሌ ላይ ሄደን ስንመለከት በአለት ንቃቃት ተሰውራ ነበር። ለምን?
ክረምቱ ስለማያልፍ በጋ ስለማይመጣ ወይን ስለማያብብ ፍሬ ስለማይታይ ነበር ግን ነይ ውጪ ይላትና የውድሽ የቁርዬ ድምጽ ተሰምቷል። አበቦች ፈክተዋል፣ ወይንም አፍርቷል፣ በለስም ጎምርቷል፣ ክረምቱ ቋልፏል፣ ነይ ውጪ ብሎ እንዳስወጣ አሁን ደስ ይበልሽ የምልሽ ምን ስለሚያደርግ ዛፍሬውን ስለሚሰጥ ያው ዛፉ ፍሬውን ይሰጣል አለ። አፍርቷል፣ በለሱ ወይኑም ኃይላቸውን ሰጥቷል። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋል፣ እንደ ቀድሞም የፊተኛውንና የኋለኛውን ዝናብ አዝንቦላችኋልና በሱ ደስ ይበላችሁ፣ ለርሱም እልል በሉ። ለምን? አውድሞቻችሁ በሙሉ እህልን ስለሚሞሉ፣ መጥመቂያዎቻቸው ጠጅና ዘይት አትረፍርፈው ስለሚያፈሱ፣ የሰደድኩባችሁን ታላቁን ሰራዊት አንበጣውን አንበሳ ማን ነው ደጎቢያውን ኩብኩባውን ተምች የበላባችሁን አመታት እመልስላችኋለሁኝ። ሃሌሉያ! ነገር የሚመለስበት ፍሬ የሚፈራበት ከእግዚአብሔር ዘንድ በረከት የምናይበት አመት ነው። ስለዚህ በጌታ ደስ ይበላችሁ። እግዚአብሔር አምላክ ይሄ ማለት ምናልባት መንፈሳዊ ህይወት በቃል በጸሎት የደከማችሁ መንፈስ ከኛ ራቀ የምትሉ ጽድቅን እውነትን ለማድረግ የጎደላችሁ ለቤተ ክርስቲያን ለምድር ለእያንዳንዳችን ነው ይህን የተናገረኝ። በእውነት ነው የምነግራችሁ። እግዚአብሔር አንደኛ ምግብን አለ፣ ከዛ ደግሞ ምን ወይንን አለ፣ ከዛ ደግሞ ዘይትን ሰድጃለሁ አለ። ይህን ለቤተ ክርስቲያንም የቃልን እውቀት የመንፈስን ህብረት የጸጋን ነገር እንደገና አድሶ የሚያወጣበት እነዛ አላፈሩም ያልናቸው ስርስር እንድንል አመፀኛውን ተንኮለኛውን ክፉውን ተመልክተን የባከንባቸው ዘመን አብቅቶ የጽድቅን ፀሐይ የምናይበት ጊዜ ነው። ክብር ለእግዚአብሔር ነው። ስለዚህ አትፉ። እግዚአብሔር ታላቅ ነገር አድርጓል። በእውነት እሱም አሁን ይበቅላል። የሚመጣው ዓመት ታላቅ ነገር ሊሆን በመንፈስ የምትታደሱበት በስጋም በበረከት የምትጠጉበት ጊዜ ነው። እግዚአብሔር ምድረ በዳውን ስብ የሚያጠግብበት ጊዜ ነው። ከበረከቱ የምትጠጉበት እግዚአብሔርን የምታውቁበት ዝቅ ብሎ ስትመለከቱ ለስጋ ለባሽ ከመንፈስ ያፈሳለሁ። በቃ አሁን ሌላ ሰዎች እንዲያውቁኝ ሌላ ጥቆማ ሌላ ሰው ጋር ሄደው ተንብይልኝ ንገርልኝ አይደለም፣ ራሳቸው እንዲያውቁት ከመንፈስ ያፈሳለሁኝ። እግዚአብሔር ሲጎበኝ በመንፈስም በስጋም ይጎበኘናል። ስለዚህ ደስ ይበላችሁ። ክብር ለእግዚአብሔር ይሁን። ይህን ነው የምላችሁ። የሚመጣው ዓመት ቤታቸው በደስታ ኑሯቸው በደስታ አገልግሎታቸው በደስታ በምድራችሁ ደግሞ ባላችሁበት ምድር የደስታ ምልክቶች ያደርጋችኋል። ለበረከቱን ወዳችኋለሁ። ተባረኩ። የሰማይ አምላክ እግዚአብሔር እንደተናገረ እንዲሁ በማድረግ ለበረከት ያደርጋችሁ። መኖራችሁ ለእግዚአብሔር ጥቅም፣ መሄዳችሁ ለጥቅማችሁ እንደሆነ እንደምትኖሩበት ዘመን ያርግላችሁ። ተባረኩልኝ። አሜን አሜን። ፓስተር አሜን። እግዚአብሔር ዘመንሽን ይባርክ። ተባረኪ። የአንዳንድ ሰዎችን ኮመንት እንትን እያልኩ ነበር፣ አንቺ እየተናገርሽ በዚሁ ትጸልይልን፣ በቃ ለሚቀጥለው ዓመት ትጸልይልን፣ ለእኛ ትጸልይልን፣ ፐርሰናል ለሆነ ትጸልይልን የሚል ነገር የመጡ ነበር። እና ፓስተር እንግዲህ የህዝብ ጥያቄ ነው እና እግዚአብሔር ብሏል ተናግሯል። በቃ እንግዲህ ህዝቡን ወደዛ አሻግሪ እና እንትን እናደርጋለን። ጌታ ስሙ ይባረክ። ጌታ ይባርክሽ ፓስተር። እንጸልያለን። ልባችንን ከእጃችን ጋር ወደ ሕያው አምላክ ወደ እግዚአብሔር እናነሳለን። ከኛ የሆነ አይደለም። ቃሉን የሰጠ የታመነ ነው። በመንፈስ እውነት ሊያሻግረን የወደደ እሱ የታመነ አምላክ ነው። ለስታጃና ጋያ ለወስትራላ ባዲያ እንዲህ ልጸልይ እጆቼን ሳነሳ በብዙ ህመም ስቃይ ውስጥ ያላችሁ ወገኖች በማስረጃ በሽታችሁ የኔ ብላችሁ የያዛችሁት በጣም ይደንቀኛል። ኩላሊቴ የኔ፣ ጉበቴ የኔ፣ ጨጓራዬ የኔ ብላችሁ የኔ ያላችሁት በሽታ ያላችሁ የሰማይ አምላክ እግዚአብሔር ፈዋሹ ጌታ አሁን በኢየሱስ ክርስቶስ ስም እንግዲያው ጌታ ሆይ
የፊተኛውን እና የኋለኛውን ዝናብ በጽድቅ አዘንባለሁ አይደል ያልከው? በል እንግዲያው የፈውስ ዝናብ አሁን በዚህ ጉባኤ ይጸለይልን ያሉ ያላሉ፣ ነገር ግን በዚህ መከራ ውስጥ ያሉ የዚህ ጉባኤ ተሳታፊዎች በሙሉ በኢየሱስ ክርስቶስም በማዳን እጅ ፈውስ እንዲሆንላቸው ነው ይጸልያለሁ። ይሄ ግድ የለም ብለው የናቁት እንኳን ቢሆን ያቺ ሴት ችግሯ ችግር እንደሆነ እንዳለባት ሳታስብ የእግዚአብሔርን ሰው ስታስተናግድ እኔ ሁሉ ሙሉ ነው አለች። ነገር ግን ጎዶሎ ነበረባት። አልፈህ ደርሰህ እግዚአብሔር ወይ ጎዶሎዋን እንደሞላህ ዛሬ ላለው የዘላለም ቅዱስ ሎል እግዚአብሔር ሆይ በኢየሱስ በዚህ ከምናገለግለው ጀምረህ አልፈህ ጎዶሏችንን በመሙላት እንግዳ ስራ ሰርተህ እንድታስደንቀን በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ካንተ ዘንድ የሆነ በረከት በኢየሱስ ስም ይለቀቅልን፣ ፊትህን አብራልን። ዛሬ ጸልይልን ባሉ በእነዚህ ወገኖቼ ላይ የዘላለም አባት ልዑል እግዚአብሔር ሆይ በኢየሱስ ክርስቶስ ፊትህን እንድታበራ እንድትዳስስ እንድትጎበኝ አምናሃለሁና ቃሉን ላከ። ፈወሳቸው፣ ከመከራቸው ማዳናቸው የተባለው ቃል እውነትና የታመነ ስለሆነ አሁን በዚህ ሰዓት በጌታ በኢየሱስ ክርስቶስ የሚያሻግረው የጽድቅ ጉልበት አትፍሩ። እግዚአብሔር ታላቅን ነገር አድርጓል ተብሏልና ያላዩት ያልገባቸው እንደተደረገላቸው እንደራራላቸው ያልመሰላቸውን በሙሉ ዛሬ በዚህ ቀን በኢየሱስ ክርስቶስ በመረዳት አንተን በማመስገን ማለፍ እንዲችሉ እንድትረዳቸው ጸልያለሁ። የወደቀውን ነገራቸው የጣሉት የረሱት እንደጠፋባቸው ያላወቁት የጠፋው በሙሉ እግዚአብሔር አምላኬ ሆይ በብዙ ጥፍ እንዲመለስላቸው በስም ጸልያለሁ። በመጡበት በደረሱበት ምድር ለብዙዎች በረከት ሊሆኑ የተገባቸው ወገኖቼ ዛሬ ግን ጸልዩልኝ ድረሱልኝ በማለት የተያዙ ነገር ግን አስቀድመህ በብዙ አስታጥቃቸው የነበሩ በዚህ ያሉ ሁለት ወንድገኖቼን ይዤ በፊት ቀርባለሁ። አንድ ወንድምና አንድ እህት እግዚአብሔር በብዙ ጸጋ አስታጥቋችሁ የነበረ ነገር ግን አሁን እናንተ ለምናችሁ ለምኑልኝ፣ ጸልዩልኝ፣ ፈራ ደነገጥኩ ብላችሁ የምትንቀጠቀጡ የሰማይ አምላክ እግዚአብሔር ሬንካስታራራባዲያቦ ማይትሬጅ ኤናስታጋምቦራ አሁን በኃይል እንደ መጀመሪያው አይደለም፣ በብዙ እጥፍ ነገራችሁን ሊያነሳ በጽድቅ የመጀመሪያውን ዝናብ የኋለኛውንም ዝናብ ሊያዘንብላችሁ የሰማይ አምላክ እግዚአብሔር አሁን በመንፈሱ የሚዳስሳችሁ አንድ ወንድምና አንድ እህት በጌታ በኢየሱስ በተነሳችሁ ጊዜ ለክብር ለሚገባው ለአምላኬ ክብር በመስጠት አራክፋችሁ በመነሳት እጠቅማለሁ። በእኔ ያለው እግዚአብሔር ብርቱ ነው። እኔ የምመካበት ድካም አለኝ። ለምን? በድካሜ ኃይሉን ስለሚገልጥ ብላችሁ እንድትነሱ የእግዚአብሔር እጅ የተዘረጋላችሁን ወገኖቼን እያየኋለሁ። አባ ዛሬ ይሄ ስለሆነ አመሰግንሃለሁ። በጌታ በኢየሱስ ስም የመነሳት የመውጣት የመሄድ የማለፍ ቀን ስላመጣልን ተባረክ። በናዝሬቱ በኢየሱስ ስም አንበጣ፣ ተምች፣ ኩብኩባ የበላበትን ዘመን በመካስ የምትወጣበት የክብር እጅ የሚገለጥበት ጽድቅና እውነት የሚነገርበትን ቀን ከፊታችን ስላደረክ ተባረክ። ክብር በሰማይና በምድር ላንተ ይሁን። አባቴ ሆይ እጆቼን አንስቼ ባሪያዎችን ባረኩ። ካንተ ዘንድ የሆነ በረከት በኢየሱስ ስም ያግኛቸው። የዘላለም አባት ልዑል እግዚአብሔር ጎዶሏቸውን ጓዳቸውን እግዚአብሔር ሆይ ኤናስ ታራራባዲያ ይሄ ቃል ስለሚመጣ ልበልላችሁ። ሳይታወቅ ይላል እግዚአብሔር ቃል፣ ሳይታወቅ ማንም ሳይገባው እንዴት እንደሆነ ሳያውቀው ነገር ግን ሳይታወቅ እሾኋቸው በትር ሆነ ይለኛል የሰማይ አምላክ በኢየሱስ ክርስቶስ ስም። በኑሮ በትዳራቸው እሾህ የሆነባቸው የዘላለም አባት ልዑል እግዚአብሔር በስራ እሾህ የሆነባቸው በመግባት በመውጣት እሾህ የሆነባቸው ታሪኩን ገልብጠህ በትር ልታደርገው ስለወደድ ክብር ላንተ ይሁን ያልከኝን አሉ። ሳይታወቅ እሾህሽ በትር ይሆናል። ሳይታወቅ እሾህን በትር ወይም ምርኩዝ ያደርገዋል፣ ድጋፍ ያደርገዋል፣ ጠቃሚ ያደርገዋል፣ ወጊ አድሚ ሳይሆን ደጋፊ ተገን ያደርጋል።
ይህ በእግዚአብሔር አይቀላል ነው። አባ ይህን ስለምታደርግ ክብር ላንተ ይሁን። የረዳህ አገዝከን አንተ ተባረክ። ምህረትና ቸርነትን ስላገነንክልን ክብር ላንተ ይሁን። እንወዳሃለን፣ እናከብርሃለን። ብንስት የሳተን እኛ እግዚአብሔር ሆይ፣ ብናበላሽ የምናበላሽ እኛ እንጂ አንተ ትክክል ነህ። ስለዚህ በበደልን በሳትነው ነገር ሁሉ ምህረት እንድታደርግልን እየጠየቅው እግዚአብሔር ሆይ፣ መኖራችን ላንተ ክብር እንዲሆን መሞታችን ለጥቅማችን እንዲሆን እየገባን እንድንኖር እርዳን። ለልብህ ደስታ ጠብቀን፣ እኛን ከኛ ታደገን ብዬ ለመንኩ። በሁሉ ክብር በኢየሱስ ስም አሜን። አሜን አሜን አሜን። ፓስተርዬ አሜን አሜን። ለሆነው ለእርሱ አሜን። በእውነት ውድ ወገኖቻችን እንግዲህ በዚህ አብራችሁን የቆያችሁ ሁሉ የእግዚአብሔር መንፈስ በዚህ ነበር። የእግዚአብሔር መንፈስ መገኘቱ ከእያንዳንዳችን ጋር እስኪታወቀን ድረስ እግዚአብሔር በዚህ ሆኖ አስደናቂ ነገር እያደረገ አስደናቂን ስራ እየሰራ መለስ ብለን እግዚአብሔር ያደረገውን ነገር እንድንመለከት እንድናስብ እግዚአብሔር እንድናስብ እያደረገን እስካሁን ድረስ እንደቆየን ታያላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ታላቅ ነገር በመካከላችን ሰርቷል። በእውነት እግዚአብሔር ሰርቷል። የመጡ የእግዚአብሔር መልእክቶች የሚያወጡ ናቸው፣ የሚያሻግሩ ናቸው። እግዚአብሔር ይሄንን 2014 በቃ ሊያስወርሰን የመጣበት ቃል ከመጀመሪያ ጀምሮ በፓስተር አምስዬ ጌታ እግዚአብሔር ምሲል ነበር። የሚመጣው ዘመን ፍሬ የምናፈራበት በፍሬያችን ዓለምን ሁሉ የምንሞላበት እኛም ምድራችን ቤተ ክርስቲያን በእንዲህ አይነት መንፈስ የምትሆንበት እግዚአብሔር ያን እንደሚያደርግ በቃ ምድር የምታጨበጭብበት ዓመት እንደሆነ እግዚአብሔር ሲናገረን ነበርና እግዚአብሔርን በጣም አድርገን ነው የምንባርከው። እንደገናም እግዚአብሔር ይኸው በብዙ ነገር ጌታ እግዚአብሔር ደስ ሊያሰኘን እንደመጣ እግዚአብሔር አምላክ የተነሱብንን ሁሉ እግዚአብሔር ምን አድርጎ በቃ ዞር አድርጎ ገለል አድርጎ ለምድራችን ቢሆን ለራሳችን ቢሆን ጌታ እግዚአብሔር ከእንግዲህ በኋላ ሐዘን፣ ጩኸት ምናምን ማንሰማበት ነገር ግን እግዚአብሔር ሆይ እግዚአብሔር ነገራችን ሁሉ የሚባረክበት እህላችን የሚባረክበት ዘይታችን የሚባረክበት እኛ የምንባረክበት እግዚአብሔር አምላክና እኛ በእውነት በደስታ የምንሆንበትን ጊዜ እግዚአብሔር አምላክ እያመጣ እንዳለ እግዚአብሔር እየተናገረን ይህን ቃል እየገባልን ነቆየ። እግዚአብሔር ክብሩን ሁሉ ይውሰድ። ጌታ እግዚአብሔር የሚናገርባቸው አንደበቶች ስላሉት ጌታ እንባርካለን። በጨለማ ውስጥ ብርሃን ይሆናል የሚሉ እግዚአብሔርን እንጂ ሁኔታን ማያዩ እግዚአብሔር የሚናገረውን የሚናገሩ እንደነዚህ አይነት የእግዚአብሔር ባሪያዎች ስላሉ እግዚአብሔርን በጣም አድርገን ነው የምናከብረው የምናመሰግነው። ውድ ወገኖቻችን እግዚአብሔር ዘመናችሁን ይባርክ። እንግዲህ 2013 በዚሁ አልቋል። እግዚአብሔርን እናከብረዋለን። 2014ን እንግዲህ በደስታ ደስ እያለን የሆነውን የምንሰማውን ሳይሆን እግዚአብሔርን እያሰብን እግዚአብሔርን እያየን በቃ ጌታን እያመሰገንን በየቤቶቻችሁ እግዚአብሔርን እያመሰገናችሁ የሚባለውን የሚሰማውን ነገር እሱን ትውት አድርጉና እስኪ ዛሬ እንኳን ላመስግን ብላችሁ እያመሰገናችሁ ወደ 2014 በሰላም ግቡ። እግዚአብሔር ሁላችሁንም ይባርክ። እናንተ የእናንተ የሆነውን ቤተሰቦቻችሁን ዘርማን ዘሮቻችሁን ይባርክ። ከዚህ ሁሉ በላይ ደግሞ ምድራችንን ኢትዮጵያን እግዚአብሔር ይባርክ። ለበረከት ትሁን። እግዚአብሔር አምላክ እንደተናገረላት እንደተገባላት የተስፋ ቃል ምድራችን የምታርፍበት ምድራችን እፎ የምትልበት ህዝባችን እርፍ የሚልበት ያለመሳቀቅ የሚወጣበት የሚገባበት ምድር በቃ እግዚአብሔር ይሄንን እንዲያደርግ በእውነት ይሄንን ነው እንግዲህ እንደ እግዚአብሔር ሰዎች በምድራችን ላይ እየተናገር ነው የምንናገረው። እግዚአብሔር ሁላችሁን በዚህ ይባርክ። ጥበቃው የእግዚአብሔር ጥበቃ የእግዚአብሔር ምህረት የእግዚአብሔር ቸርነት ከእያንዳንዳችን ጋራ ይሁንልን። ጌታን በጣም አድርገን እናከብረዋለን። በጣም
እግዚአብሔርን አመሰግናለሁ ስለዚህ ሁሉ። ጌታ ኢየሱስ አብስቶ ይባርካችሁ። በጣም እንወዳችኋለን፣ በጣም እናከብራችኋለን። እግዚአብሔር ከእናንተ ጋራ ነው፣ ከእያንዳንዳችን ጋራ ነው። ተባረኩ። መልካም አዲስ ዓመት ይሁን። ምናልባት እኔ ሊጸልይልኝ ፈልጋለሁ። ጌታን ወስኜ ጌታን እየተከተልኩ አይደለም፣ አልወሰንኩም። ዛሬ መወሰን እፈልጋለሁ። አለዛም ደግሞ በድካም ወደኋላ ብዬ ነበር። ዛሬ ግን ከአምላኬ ጋራ ታርቄ ወደፊት መጓዝ ነው የምፈልገው። እና ሊጸልይልኝ የምትሉ ሰዎች ካላችሁ ከመዝጋቴ በፊት እናንተ አንዳንድ ቁጥር ብታደርጉ ለእናንተ እጸልያለሁ። እንጸልያለን። እስኪ ካላችሁ ወደኋላ ብያለሁ ያላችሁ ካላችሁ 77 ዛሬ ከጌታ ጋር መሆን ፈልጋለሁ ወሰናለሁ የምትሉ አንዳንድ አድርጉና ካላችሁ። ከሌላችሁ ደግሞ እግዚአብሔር አምላክ የተመሰገነ ይሁን። ሁላችሁም በጌታ ከሆንን እንግዲህ በጌታ ደስ ይበለን። በጌታ የሆንን ሰዎች የተነገረን የተባለልን የተጻፈልን ደስ ይበላችሁ። በጌታ ነው፣ በሁኔታ አይደለም። በጌታ ደስ ይበላችሁ። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርግ። የደስታ ዘመን ይምጣ፣ የእረፍት ዘመን ይምጣ። እግዚአብሔር ህዝቦቿን መሪዎቿን ይጠብቅ። እግዚአብሔር ሁሉን ይጠብቅ። በእግዚአብሔር እጅ ላይ ሁሉን አሳልፈን ሰጠን። ተባረኩ። መልካም በድጋሚ በሌላም ፕሮግራም ባገኛችሁም ግን በዚህኛው በትውልድ ለኢየሱስ ዓለም አቀፍ ቤተክርስቲያን የእህቶች ፕሮግራም የ2013 እንደ ኢትዮጵያውያን አቆጣጠር የ2013 ዓመታችን ዛሬ ላይ ነው ያው ያበቃው። ወደ 2014 በእምነት ተሻግረናል። ተባረኩልኝ። ብሩኮኑ ሰላሙኑ ሻሎም። ሃሌሉያ። ጌታ ይባረክ።